ለመላው ኢትዮጵያና ለጥቁር አፍሪካውያን ተምሳሌት ለሆነው አንድነት፣ ኩራት፣ ነጻነት፣ ጀግንነት ለተላበስንበት ለ124ኛው የአድዋ የድል በዓል እንኳን በሰላም አደረሰን። በሰላም አደረሳችሁ። ይህ የኢትዮጵያውያን የነጻነት ቀን ነው። የካቲት 23 2012 ዓ.ም ለተሰኙ እንደምን አረፈዳችሁ የተከበራችሁና የተወደዳችሁ አድማጮቻችን። ይህ ብስራት ስፖርት ነው። በብስራት FM 101.1 ዘውትር በዚህ ሰዓት የምታደምጡት የለተሰኙ ፕሮግራማችን ተጀምሯል። በቴክኒኩ ተረኛዋ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ምንም ዘላለም ሙላቱ። እናንተም እስከ 50 ድረስ አብራችሁ እንድትቆዩ ባክብሮት እንጋብዛለን። እንዴት አረፈድክ መንሱር? ደህና አረፈድክ? እንዴት ሰላም ነው? እንኳን አደረሰላን። እንኳን አደረሰን ብለና እንደምን አረፈዳችሁ ዳርማጮቻችን። ትላንትና በርከት ያሉ ጨዋታዎች ተደርገዋል፣ ብዙ ርዕሰ ዜናዎች ሊፈጠሩ የሚችሉ። ስለዚህ ዛሬ የመረጥነው በአንድ ርዕሰ ጉዳይ ላይ ሰፊ ሰዓት ማያስ ሳይሆን አጠር ያሉ ግን በርከት ያሉ ርዕሶችን ይዘን እስከ ፕሮግራማችን ፍጻሜ ድረስ በቻልነው መጠን የተለያዩ ርዕሶችን ሸፍነን ለመውጣት ነው። ትላንትና የስፔን ትልቁ ጨዋታ ኤል ክላሲኮ ተደርጎ በሪያል ማድሪድ አሸናፊነት ተጠናቋል። ምንም እንኳን ክላሲኮ የቀድሞ ለዛው ባይኖረውም እንደኔ እይታ ትላንትና ግን ያው ትኩረት ተደርጎበት ነበረ። የሚጠበቀው አይነት ፉክክር ግን ታይቷል ብዬ አላስብም። ቬኒሺየስ ጁኒየር የክላሲኮ ጀግና ሆኖ የመጀመሪያውን ጎል ለሪያል ማድሪድ አስቆጥሮ እንዲሁም ሁለተኛውን ጎል ባለቀ ሰዓት አግብቶ ነው እንግዲህ ማድሪዶች 2-0 በማሸነፍ ሲመጣ የሊጉ መሪ የነበረውን ባርሴሎና በልጠው ዛሬ በላሊጋው ሰንጠረዣናት ላይ ተቀመጡት። ወደ ፕሪሚየር ሊግ ስንመጣ ደግሞ የዴቪድ ደሂያ መጥፎ ቀን ትላንትና፣ እንዲሁም ማንቸስተር ዩናይትድ እና ኤቨርተን አጨቃጫቂ ጉዳዮችም ያሉበትም ጨዋታ ትላንትና ነበረ። አመሻሽ ላይ ደግሞ ምሽት ላይ ፔፕ ጋርዲዮላ ሌላ ዋንጫ በአሰልጣኝነት ታሪኩ ላይ የጨመረበት የካራባው ካፕ ፍጻሜም ታይቷል። ማንቸስተር ሲቲ አስቶን ቪላን 2-1 አሸንፎ ዋንጫውን አንስቷል። እነዚህ ትልልቅ ክለቦች ሁልጊዜም ይሄንን ዋንጫ እንደማይፈልጉት ይሆናሉ፣ ግን ደግሞ ዋንጫውን አሸንፈው ደግሞ ደስታቸው የተለየ ነው። ይሄ ነው ትልቁ ጥያቄ አይደል? አሁን ትልልቆቹ ክለቦች በእነሱ ተጽኖ ስራ አስገብተውታል ይሄንን ሁለተኛውን የእንግሊዝ ጥሎ ማለፍ ዋንጫ። እንደቀድሞ የአሸናፊዎች አይነት እየተቀያየረ የምንመለከትበት ፍጻሜ አይደል የካራባው ካፕ። እንግዲህ ካራባው ተብሏል አሁን ከቅርብ ጊዜ ወዲህ። ከዚህ በፊት ኮካኮላ ካፕ፣ ሚልክ ካፕ፣ ካርሊን ካፕ ምናምን እያለ የተለያዩ ብቻ የስፖንሰር ስሞችን ይዞ ስናውቀው ነበር። አሁን በካራባው ካፕ ነው የሚታወቀው። ይሄ ሁለተኛው የሊግ ዋንጫ መቆየት የለበትም የሚሉ ወይም መሰረዝ አለበት ብሎ የሚሟገቱ የፕሪሚየር ሊጉ ታላላቅ አሰልጣኞች አሉ። የእንግሊዝ እግር ኳስ ማህበር ግን ይሄንን ድምጻቸውን አልሰማም። ውድድሩ እስካለ ድረስ ሁልጊዜም እንደማይፈልጉት ይሆናሉ፣ ግን ለፍጻሜ ደግሞ በዚህ መልኩ ያሸነፉ የትንንሾቹን እድልም ልባቸውን እየሰበረ አስቶን ቪላ ምን ዋንጫ የማሸነፍ እድል አለ? ምንም። በዚህ ሊግ ላይ ያለው እድል ይሄ ነው። ለነሱ ትልቅ ዋጋ ያለውን ዋንጫ ነው እንግዲህ ማንቸስተር ሲቲ አልፈልገውም እያለም ቢሆን ያሸነፈ አልፈልገውም። እንግዲህ በይፋ በመናገር አይደለም በመሟገት ነው። መሰረዝ አለበት የተጫዋቾች ላይ ጫና በስቷል እያሉ ነው። ግን ትላንትና ደግሞ ደስታውን ተመልክታችኋል ውድ አድማጮቻችን። የፕሪሚየር ሊግ ሰንጠረዥ ላይ ያለው የቻምፒየንስ ሊግ ለማለፍ የሚደረገው ፍልሚያ ከሁሉ በላይ አጓጊ የሆነ ይመስለኛል። ወልቨርሃምተን ወንደረርስ ደግሞ እየተጠጋ ነው ያለው። ትላንትና በጣም ቁልፍ የሆነ ስኬት አስመዝግቧል። ቶተናም የጆዜ ሞሪኖን ስፐርስ አሸንፎ ሶስት ዋንጫ ይዞ በደንብ ለአራተኝነቱ በሚደረገው ፉክክር ላይ በቅርብ ርቀት በጠንካራነት ተቀምጧል። እነዚህ ርዕሶች ሁሉ ከሌሎችም ከምናነሳቸው በወሬዎቻችን መካከል ምናነሳቸው ጉዳዮች ጋር ተጠቃለው ነው እንግዲህ እስከ 5 ሰዓት ድረስ የሚያዘልቁን ውድ አድማጮቻችን። በጣሊያን ሴሪያ ላይ አታላንታ ሌላ የጎል ዝናብ ደግሞ አዝንቧል። 7-1 ዘላለም። እስቲ በኋላ ውጤት ታስታውሳቸው በዚህ ላይ ሐሳብ እንሰጥበታለን። የጣሊያን ሴሪያ በኮሮና ቫይረስ የተስተጓጉሎ ባለበት ሰዓት ላይ ወደ አታላንታ ደግሞ ዞር ካልክ ዩዲኔዜ ላይ ብዙ ጎሎችን አስቆጥሮ ትላንትና ሌላ ታሪክ ሰርቷል። ስለዚህ ቡድንም ሌላ ደግሞ ተጨማሪ
አንድ ሰፋ ያለ ፕሮግራም ያስፈልገናል። ዓለምን ሁሉ አውሮፓ መላ አውሮፓን ያስቀረመ የሚገኝ ስለሆነ በእነዚህ አሁን ባነሳናቸውና በምንወያይባቸው እዚህ በስቱዲዮስ በመናወራባቸው ርዕሶች ላይ እናንተም ሐሳብ አስተያየት ካላችሁ ላኩልን። ዛሬ በፌስቡክ ገጻችን ላይ ይሄንን የመወያያ ርዕስ ፖስት አላደረግንም፣ ግን በቴሌግራም ገጻችን ላይ በኩል አሳውቀናችሁ ነበር። በኢንቦክስ ግን የደረሱልን እናንብብላችሁ። ዳኒ ኤሪ ሄንላከልን የቀድሞ ውበቱን ያጣው ኤል ክላሲኮ በባለሜዳው በማድሪድ 2-0 ውጤት ጨዋታ ቢጠናቀቅም ብዙ ተወዳዳሪነቱን እንዲሁም እንደወትሮ ተጠባቂነቱን ያጣበት ጨዋታ እየሆነ እንዳይመጣ ስጋቴ ነው። በሁለቱ ቡድኖች በኩል ይሄ ነው የሚባል የተወዳዳሪነት መንፈስ እንደቀድሞ ያያየን አይደለም። ባርሳ ኳስን ተቆጣጥሮ በመጫወት የበላይነት ቢይዝም የጨራሽ ተጫዋች አለመኖር ቡድኑን እጅግ ጎርቶታል። ሰርጂዮ ቡስኬትስ እና ጄራርድ ፒኬ በእለቱ ድንቅ ቢሆኑ ቡድኑን ከመሸነፍ ግን አልታደጉትም። ከማድሪድ ከማድሪድ ክሮስ ደምቆ ነበር። ለቡድኑም አይን የነበረበት ምሽት አሳልፏል ብሏል። ማን ነው እዚህ ጋር አልገባኝም። ውዳር ማጫችን አጻጻፍ በባርሴሎና በኩል ተጫዋቾች ሁሉንም ነገር ከሜሲ ነው የሚጠብቁት። ሜሲ አንድ ነገር ካላደረገ ባርሴሎና አሸነፈም የሚለው ነገር በደንብ ግልጽ ሆነበት ምሽት ይመስለኛል። ትላንትና ከአድማጫችን ዳኒ ኤሪጋር ሐሳብ በዚህ ሐሳብ ላይ ስማማሉ። እንደምን አደራችሁ። የትናንቱ ክላሲኮ ከዚህ ቀደም 3 ወይም 2 አመታት ካየናቸው ክላሲኮች ጨዋታው ያልተቆራረጠ ቢጫ ካርድ ያልበዛበት ራሞስም ራሱ ቢጫ ያላየበት ለገለልተኛ ተመልካች አዝናይ ሊባል የሚችል ለኛ ለሁለቱም ደጋፊዎች አስጨናቂ ነበር ይላል። ስማማለ በዚህ ማድሪድ ማጥቃቱ ላይ የነበረባቸው ድክመቶች በሁለተኛው አጋማሽ አርሞ መምጣታቸው ውጤታማ እንዲሆኑ አስችሏል። ቡድኑ በተለይ በሁለተኛው አጋማሽ ከጫፍ እስከ ጫፍ ጥሩ ነበር። ቡድኑ ላይ ምን ያህል ጫና እንደነበረ ከካሲሚሮ ደስታ አገላለጽና ከማርሴሎ ደጋፊዎችን ማነሳሳት መመልከት ይቻላል። የባርሳ የጨዋታው ደካማ ጎን ወይም ዊከስት ሊንክ የነበረው አርቱሮ ቪዳል ነበር ማለት ይቻላል። በበርናቢው ከ6 አመታት በኋላ የተገኘ ድል በመሆኑ እኛም ደስ ብሎናል። ሃላ ማድሪድ ዳይናሞስ ብሏል ዳዊት ከሚካኤል። ኢዩኤል ደግሞ ይሄን አለን፣ እንኳን ለድል በዓላችን አደረሳችሁ ይለንና የትናንትና ኤል ክላሲኮ የሁለት አጋማሾችን እይታን ላካፍላችሁ። በመጀመሪያ አጋማሽ ሪያል በፈጣን አጫውት ከባርሳ የክንፍ ተከላካይ የመስመር ተከላካዮች ጀርባ በፌዴሪኮ ቫልቬርዴና በቬኒሲየስ ጁኒየር እድሎችን ለመፍጠርና ለመጠቀም ነበር ሲሞክር የነበረው። በዚህም 3 አስፈሪ እድሎችን አገኘ። በመጨረሻ ኳስ ወይም በፋይናል ፓስ ደግሞ ጥሩ ስላል ነበር ባከነ እንጂ። ማድሪድ በጣም ጨዋታውን ማፍጠን ቢፈልግም ግን ባርሳ ኳሱን በመያዝ በትዕግስት የጨዋታውን ቴምፖ ለማቀዝቀዝ ሲሞክር ነበር። ባርሳ በራሱ የጨዋታ አቅድ እድሎችን ፈጥሮ ባክኖበታል። አርቱር በለብቻ ማለት በሶሎራን ገብቶ ኩርቷ ያዳነበት ግሪዝማን ያመከናት ኳስ። በሁለተኛው አጋማሽ ደግሞ በተለይ በመጀመሪያ 15 ደቂቃዎች ማድሪድ ባርሳን በራሳቸው ሜዳ ጨምቀዋቸው ስህተት ሲያሰሯቸው ነበር። ከራሳቸው ክልል ቢልድ አድርገው መውጣት ሲቸገሩ ነበር። ማድሪድ ባቀደው የጨዋታ እቅድ የተገኘች እድል በቪኒሲየስ ጁኒየር አግብቶ ሁለተኛው እንደ በማሪያኖ ዲያዝ በኩል በጥሩ ፍጥነት አስቆጥሮ አሸንፏል። ሴሜዶና አልባ ደግሞ የነዚህ ግቦችም ሰለባ ነበሩ። መጀመሪያ ያልኩ የማድሪድ የጨዋታ እቅድ በአንድም ሆነ በሌላ ሰርቷል ባይ ነኝ ብሏል። እሺ እናመሰግናለን ኢዩኤል። ከመላኩ ከዮሐንስ ደግሞ ብሩኖ ፈርናንዴዝ እንዴት አይነት አስደናቂ ተጫዋች ነው! ደህያ ውድ 3 ነጥብ ነው ያልክ ቡድኑን ያስጣለው 2 ነጥብን በሏቻ ስለሆነ ወልቭስ አስደናቂ ቡድን ሆኗል። የጆዜ ያጥቂ ጉዳት ቶተናምን አፍረክርቆታል። ማድሪድ በመሽቱ አስደናቂ ነበር። በተለይ ለካሲሚሮ ያለኝ አድናቆት ልዩ ነው። ለኔ ጨዋታ ኮከብ ብየዋለሁ። ባርሴሎና ከፊቱ ከባድ ጊዜ ተጠብቋል። እጅጉን ቡድኑ በሜሲ ላይ ጥገኛ የሆነ ነው። የትናንትና ድል በመጠኑም ቢሆን ለዚዳን እፎይታ ነው። ጁኒየር ቪኒሲየስ ጁኒየር ጥሩ ተጫዋች ነው። አጨራረሱን ካሻሻለ ለወደፊቱ የሚስተካከል ይሆናል። መላኩ ከዮሐንስ ሁሉንም ጠቅለል አድርጎ ነው አስፋጫችን ይላከልን። ኬራ ማንቼ ደግሞ እንዲህ አለን፣ የዛሬ ክላሲኮ ከተጠበቅኩት በላይ ያነሰ ይሆነብኝ። የስዋሬዝ ጉዳትና የግሪዝማን ከንቱነት፣ የሊዮ አቋም መውረድ ባርሳን
ካሰብኩት በታች አድርጎብኛል። በማንቸስተር ግን በጣም ነው የተበሳጨሁት። የኦሌ ሱን ራሱ መጥራት በጣም ነው ያስጠላኝ ይላል። የኦሌ የማርሲያል ነገር ግራ ግብት ነው የሚለኝ። አንዴ ጥሩ ይሆናል አንዴ ደግሞ ይወርዳል። ማርሲያል ነው እንዴ ይሄ እስክትል ድረስ ግራ ያጋባል። ይጋሉ ከዚያ በላይ ምን ያሳየው? የሰዓት ጭማሪ ቢደረግ በጣም ደስ ይለኝ ነበር ብሏል። ሽቢኒያም ገብረ እግዚአብሔር የሪያል ማድሪድ በአካዳሚና ከሌሎች ክለቦች በመጡ ታዳጊ ተጫዋቾች ቡድናቸውን ለማጠናከር የፈለጉና ጋላክቲኮ ብለው የዓለማችን ታላላቅ ተጫዋቾች መሰብሰብ ያቆሙበት ምክንያት ምን ይሆን? ይህ ነገር የፖሊሲ ለውጥ ይመስላል? መንሱር ባክህ መልስ ብሏል። ቢኒያም ገብረ እግዚአብሔር ይሄ ሰፊ ትንተና የሚፈልግ ነገር ነው። እንደዚህ አይነት ነገሮችን ስንመለከት ነው በሜዳ ላይ ያለው ብቻ ሳይሆን ከሜዳ ውጭ ያሉ ጉዳዮችንም ማየት ያስፈልጋል። ባለፈው ስለ ማንቸስተር ዩናይትድ ስናወራ ብዙ አዳዲስ ነገሮች አድማጮች እንዳወቁ አምናለሁ። ከሜዳ ውጭ ባሉ ጉዳዮች ላይ አሁን የዚህ የፋይናንስ ነገር እንዴት ነው ከሌሎች ክለቦች ጋር በሚኖረው የሜዳ ላይ ፉክክር እና ከሜዳ ውጭ ያለው ፉክክር ሁለት አይነት መልክ አለ እና የሜዳ ውጭው ሁኔታ ሜዳ ላይ ያለውን ነገር ተጽዕኖ ሲከታለው ሪያል ማድሪድ ካለው ትልልቅ ፕሮጀክት አንጻር ባለፉት ጥቂት አመታት ገንዘቡን በጣም በጥንቃቄ ነው ሲያወጣ የነበረው እና አንድ ምክንያት ይሄ ሊሆን ይችላል። ሁለተኛው ምክንያት ደግሞ ዚዳን ራሱ ነው። ዚዳን እንደመጣ እነዛ 3 የፕሪሚየር ሊግ የቻምፒየንስ ሊግ ዋንጫዎችን ሲያነሳ ሌሎች ተጫዋቾች እንዲጨመሩለት አልፈለገም ነበር። ባሉት ተጫዋቾች መቀጠል ነው የፈለገው። ስለዚህ 3 ገደማ ሁለት ክረምቶች እንዲ 3 ገደማ ሲዝኖች ላይ ሪያል ማድሪድ ዝውውር ላይ አልተሳተፈም ማለት ይቻላል። በኋላ ዚዳን ወጥቶ ሲመለስ ነው ሲመለስ ይሄን ቡድን እንደገና ማደስ እንደሚያስፈልግ ከፍሎሬንቲኖ ፔሬዝ ጋር ተነጋግረው እና የነ ሃዛርድ ግዢ ደግሞ የተፈጸመውና ነገሩ በጣም ብዙ ሰፊ ማብራሪያ ቢፈልግም እነዚህ ጉዳዮች ላይ ግን ትኩረት ማድረግ አስፈላጊ ይመስለኛል። ውድ ቢኒያም ገብረ እግዚአብሔር ኤልኩን ጋርዲዮላ ዘማን ብርሃኔ እና ጌች የሂዊ የተባላቸው አድማጮቻችን ደግሞ ስለ ኤቨርተን ጨዋታ ኤቨርተንና ማንቸስተር ዩናይትድ ጨዋታ ላይ ስለታየው የመጨረሻው የቪኤአር አወዛጋቢ ውሳኔ ጠይቃችሁናል። ጎሉ ለምን እንደተሻረው የሚለውን የፕሪሚየር ሊግ አርቢትሮች የሚሉት ግብ ጠባቂውን ሸፍኖታል ውስጥ የገባው ተጫዋች ማለት ዴቪድ ደህያን ሸፍኖታል። ስለዚህ አንድ ተጫዋች በዛ ደረጃ ላይ የእይታውን አቅጣጫውን ከሸፈነበትና ኳስ ሳይነካ እንኳን ግን ደግሞ እሱ ከጨዋታው ውጪ አቋቋም ላይ ነው ያለው። በአዲሱ ህግ ደግሞ ከቅርብ ጊዜ ወዲህ በሚሰራበት አንተ ከጨዋታው ውጪ አቋቋም ላይ ሆነ ኳሱን ካልተጫወትከው ኦፍሳይድ አይደለም አው ከጨዋታው ውጪ አይባልም። ግን ኳሱ ወደሱ አቅጣጫ መጣ በግብ ጠባቂውና በኳሱ መካከል ይሄ ተጫዋች ስላለ ሸፍኖት አሳስቶታል በሚል ነው። ሁለተኛው ደግሞ ውስጥ የነበረው ተጫዋች ደግሞ እግሩን ሰብሰብ አድርጓል ኳሱን ለማሳለፍ እንጂ ማንቸስተር ዩናይትድ ተጫዋች ዲፍሌክት አድርጎት ነው ኳሱ ወደ መረብ የመጣው የነበረው። ጎል ቢቆጠር ኖሮ ኦን ጎል ተብሎ ይመዘገብ ነበር። ግን ውስጥ ሌላ ተጫዋች አለ፣ ሌላ ኤቨርተን ተጫዋች አለ እና እሱ አሳስቷል በሚል ነው ይሄ ነገር እንዲህ አይነት ውሳኔ የተሰጠው። እንግዲህ ቪአር በጣም አወዛጋቢ ነው። ለኔ በግሌ ትላንትና ከኢንስትራክተር ሽፈራው ጋር ስናወራበት ነበር፣ በግሌ ከዚህ የተለየ ማብራሪያ ፈልጋለሁ እንዲያሳምነኝ፣ ግን ብዙም አላሳመነኝም። በግሌ ነው ግን ይሄ የኔ ሐሳብ ነው። ያው እንዳልኩ ሁሌ የአርቢትር ጉዳይ ላይ ብዙ ችክ ማለት አንፈልግም። ትላንትና እዚህ ላይ መነጋገሪያ ስለሆነ ነው ይሄ ነገር። ግን በቪአር አይተውት ታይቶ ነው እንግዲህ ከቪአር ማዕከል ለአርቢትሩ የተነገረው ይሄ ነገር እንዲሻር። ከዛ ካርሎ አንቼሎቲ በዚህ ላይ ተቃውሟቸውን አሰሙና ቀይ ካርድ አይተው ከጨዋታ ተባረዋል። በጣም ዘምተኛ ነው እንግዲህ ካርሊቶ እንደዚህ አይነት ተጣገበው ውስጥ ያገባው። ምን ያህል አናደጅ እንደሆነ በጉዳዩ ከዳኛ ጋር በዚህ ሁኔታ በቀይ ካርድ ወጥቷል። አዎ መጽሐፉ ራሱ ዘ ኳይት ሊደርሺፕ ነው። ጸጥ ያለ ሰው ካርሎ አንቼሎቲ። ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ እስቲ በእነዚህ
አነሳሉ ያሉ ሽፋኖች ባላቸው ርዕሶችን ቆያለን። እናንተም ሐሳብ ያቄ አስተያየቶቻችሁን በኢንቦክስ በኩል በፌስቡክ ገጻችን ኢንቦክስ ልታረጉልን ትችላላችሁ። አብራችሁ እንድትተረፋፍዱ እንግዲህ በማክበር ጋብዛ ከምሳ ድረስ አብረናችሁ ቆይታ እናደርጋለን። የእንግሊዝ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተከናውኗል። ቶተናም በውልቭስ 3-2 ሲረታ፣ ኤቨርተን በጉሪሰን ፓርክ ማንቸስተር ዩናይትድ አቻ የተጠናቀቀ ጨዋታ የሚጠቀስ ነው። እንዲሁም በጣሊያን በስፔን ላሊጋ ደግሞ በርካታ ጨዋታዎች ላይ ተከናውኑት ሲቪያ ኦሳሱናን 3-2 ሲያሸንፍ፣ አትሌቲክ ቢልባኦ ቪያሪያልን 1-0 አሸንፏል። ስፓኞል ከአትሌቲኮ ማድሪድ 1-1 የተጠናቀቀ ጨዋታ ነው። ሪያል ማዮርካ ደግሞ በሄታፌ 1-0 ተሸንፏል። ሪያል ማድሪድ ባርሴሎናን 2-0 አሸንፏል። የጣሊያን ሴሪያ ሁለት ጨዋታ ነበር የተከናወኑት። ሌቼ በአታላንታ 7-2 ተሸነፈበት ጨዋታ ይተከሳል። ቀደም ሲል አንተም እንዳነሳው ያው ዩዲኒዜን ነው እንዲ 7-1 የበይ 3 እዚህ ጋር ማስተዋሻዬ ላይ 3 ውጤቶች አሉ። አታላንታ ዩዲኒዜ 7-1፣ ቶሪኖ አታላንታ 0-7፣ ሌቼ አታላንታ 2-7። በአመት ውስጥ 3 ጊዜ 7-7-7 አስቆጥሯል። እና ይሄን ማስተዋሻ ነው ዞር ብዬ ጨዋታውን አላየሁትም ትላንትና። አታላንታ የአታላንታን የምናይበት ላክዠሪ አልነበረም ትላንት እንደምታውቀውና ውጤቱን ብቻ ግን በውጤቱ ተገርሜ ይሄንን ጽፌ ነበር። ያንን አይቼ ነው ቅድም ነው የዲኒዜ ይቅርታ ወዳል ማለት 7-2 አሸንፏል። ሌቼን እንዲሁ ካግሊያሪ ደግሞ በሮማ በሜዳው 4-3 ተሸንፏል። ትላንትና ሁለት ጨዋታ ብቻ ናቸው በጣሊያን የተደረጉት። የኮሮና ቫይረስ እንግዲህ ብዙ ጨዋታዎች እንዳይደረጉ በተለይ የዩቬና የኢንተር ብዙዎች የተጠበቁ ጨዋታ ነበር። ይሄ ጨዋታም ሳይደረግ ለሌላ ጊዜ ተላልፏል። የጣሊያን የጤና ሚኒስቴር የጣሊያን መንግስት አሁንም እስከ ማርች 8 ድረስ ምንም አይነት ጨዋታ በሰሜን ጣሊያን እንዳይደረግ ብሏል። እግር ኳስ ብቻ ሳይሆን ምንም አይነት ስፖርታዊ ውድድር ህዝብ የሚሰበሰብባቸው ውድድሮች እንዳይደረጉ ተብሏል። እንግዲህ ይህ ከሆነ በሚቀጥለው ሳምንት መጨረሻ ላይ የሚደረጉ የሰሜን ጣሊያን ጨዋታዎችም እንደዚሁ አይደረጉም ማለት ነው። ኢንተር ከሳሶሎ፣ ሳምዶሪያ ሄላስ ቬሮና፣ አታላንታ ላዚዮ፣ ቦሎኛ ዩቬ እነዚህ ጨዋታዎች ሁሉ ላተወሰነ ጊዜ ተላለፋሉ ማለት ነው። እነዛ 3 ክፍለ ሀገሮች በተለይ ሎምባርዲ፣ ቬኔቶና ኤሚሊያ ራማኛ የተባሉት 3 ክልሎች ውስጥ የሚደረጉ ስፖርታዊ ውድድሮች ሁሉ አሁን የጣሊያን መንግስት የጤና ሚኒስቴር ይሁን ካላለ በስተቀር እንዲከናወኑ ፍቃድ የለም ማለት ነው። ስለዚህ የጣሊያን ሴሪአ በጣም የተጨናነቀ ተደራራቢ የጨዋታ መርሃ ግብር ከፊት ለፊት ይጠብቃል። በመጀመሪያ መጨረሻው ምንድነው የሚሆነው? የጤና ሚኒስትሩም ራሱ አያቆም። ይሄ ቫይረስ ከዚህ በላይ የተዛባ የተባዛ ከሄደ የተስፋፋ ከሄደ ችግሮቹ ይጠናሉ እንጂ አይቀሩም። መድኃኒቱ ካልተገኘለትና ሰዎች የሚድኑ ካልሆነ እና ሴሪያ ገና ካሁኑ ብዙ ጨዋታዎች እየተጨናነቁበት ነው። ተጫዋቾች አቁመዋል እንግዲህ ለምድ ብቻ ነው የሚያደርጉት ካቅም በላይ ነው። እየተገፋ ከሄደ ዩሮ 2028 እንዴት ይደረጋል? ዩሮ 2020 ደግሞ አንድ ቦታ አይደለም የሚደረገው እንደምታውቁ ዘንድሮ ጨዋታዎች የተለያየ ቦታ ነው በተለያዩ ከተሞች ነው የሚደረጉትና በታች ዲቪዚዮን በጣሊያን ታች ዲቪዚዮን ሁሉ በዚህ ቫይረስ የተያዙ ተጫዋቾች ሁሉ መኖራቸው እየተሰማ ነው። እስካሁን ደዋይ ጣሊያን ብቻ ነው ስጋት የሌለው። አዎ እና ወደ ደዋይ ጣሊያን እኮ አሁን ሰዎች ከላይ ወደ ታች ከሰሜን ወደ ደቡብ እስከሄዱ ድረስ ሊተላለፍ ይችላል። ግን ዘክተዋል ከሰሜን ወደ ደቡብ እንዳይከድ ተደርጓል። ግን እስከመቼ ነው የምታረገው? ስከመች ይሄ እንግዲህ የጤና ጉዳይ ነው የህብረተሰብ ጤና ጉዳይ ነው። ግን ስፖርቱ ላይ ካየ ግን ስፖርቱ ደግሞ እንዲህ አይነቱን በጣም ሰውን በየሳምንቱ የሚሰበስብ ስለሆነ ነው ችግሩ ይሆን። አሁን አድማጮች እግር ኳስ ብቻ ሳይሆን በአለም ላይ የአትሌቲክስ፣ ባድሚንተን፣ ቦክስ፣ ብስክሌት፣ ራግቢ፣ ፎርሙላ 1፣ ቴኒስ ፎርሙላ 1 አሁን የቻይናው ግራንድ ፕሪ ሻንሃይ ይደረገ የነበረው አፕሪል 19 ነበር የሚደረገው። ይሄ ሁሉ እንዲሰረስ ተደርጓል።
እነዚህ ስፖርቶች ሁሉ በተለያየ ሀገራት በተለይ በእስያ በማዕከላዊና ደቡብ ምስራቅ እስያ የሚደረጉ ስፖርታዊ ውድድሮች ሁሉ እንዳይደረጉ ተደርጓል። ጃፓን ደግሞ ማራቶን አረጋግቻለሁ። እና ደግሞ ግን ጻጥባለ በቃ ባዶ በሆነ አካባቢ ማለት ሰው ሁሉ ፈርቶ ቤቱ ነው ያለው ወይ ጭምብል አድርጎ ነው መታገኘውና እንዴት ነው ሴሪያ የዘንድሮ በጣም አፌክትድ ስለሆነ አጨራረሱ እንዴት እንደሚሆን ለመተንበይ በጣም ይቸግራል። ዘላለም ከሴሪያም አልፎ ሴሪያ እንደ ተጠናቀቀ የሚደረገው የአውሮፓ ሀገሮች ዋንጫም በዚህ ከባድ ጥያቄ ምልክት ውስጥ ገብቷል። በእንግሊዝ ፕሪሚየር ሊግ እንግዲህ እስካሁን ድረስ እንግሊዝ ውስጥ አሉ የተያዙ ሰዎች ግን በሰሜን ጣሊያን ደረጃ ግን የተስፋፋ ስላልሆነ ውድድሮች እንደቀጠሉ ጨዋታዎች እየተካሄዱ ነው። ግን ይሄ ነገር እየሰፋ መጥቶ እንደ ሴሪያ ብንሆንስ ምንድነው ማድረግ ያለብን በሚል እየመከሩ ነው የሚገኙት። ቀድመ ዝግጅት እያደረጉ ነው። አዎ ምንድነው እየተወያዩበት ነው። የሊቨርፑል እንድል ወይ ዋንጫስ አሸናፊነት ቀን ወደፊት ሊገፋው ነው ማለት ነው። ይሄ ጥሩ ዜና አይደለም ለሊቨርፑል ደጋፊ። 30 አመት ሙሉ ጠብቀህ እንደዚህ ሲሆን ከአቅም በላይ የሆነ ምክንያት ቢሆንም ሰው ሰራሽ አይደለምና ሰው ያመጣው አርቲፊሻል ችግር አይደለም። ይሄ ለእለ ተፈጥሯዊ አደጋ ነው። ምንም ማድረግ አትችልም በሽታ ስለሆነና እድለቢሶች ነን ሊሉ ነው ሊቨርፑሎች። ይሄ ነገር ከመጣባቸው ደግሞ ልክ ነው የሚያሰኝ። እስካሁን ድረስ የተወሰነ ነገር የለም ግን በብሪትን ያለው መስፋፋት እየጨመረ ከመጣ ፕሪሚየር ሊግም በዚህ ተጽዕኖ ውስጥ መግባት አይቀርም። የጣሊያን ሴሪያ ግን እንደዚሁ እና አታላንታ እንግዲህ ትላንትና 7 ጎል ሲያስቆጥር መቼም በጣም ይገርም ነው። በ25 ጨዋታ 70 ጎል ነው ያገቡት ዘላል በ25 ጨዋታ 70 ጎል ሁለተኛው ቤስት አታክ ማን ነው? ከሱ በ10 ጎል ይበልጣል የአታላንታ ያስቆጠረው ጎል ብዛት። የጃምፒሮ ጋስፐሪኒ ቡድን አሁን ትላንትና ለሶስተኛ ጊዜ ነው እንግዲህ 7 ያገባው። ቀደም ሲል እንደገለጽኩላችሁ ዩዲኔዜ ላይ፣ ቶሪኖ ላይ፣ አሁን ደግሞ ሌቼ ላይ 7 7 7 አነዛ ፋታም እንግዲህ አጥቂ እየሰሩ ነው። ኤልቺችም ጥሩ ጎሎችን እያስቆጠረ ነው የሚገኘው ለአታላንታ። እስቲ ጎላጊዎችን ንገረን። ዛፓታ 3 ጎሎች አጥቂ ሰርቷል ማለት ነው። አዎ ጆሴፍ ኤልቺች አሁን 15 ጎል አለው በሴሪያው ማለት። ሉዊስ ሞንሪኤል 13፣ ዱቫን ዛፓታ 11 ደብል ዲጂት የገቡ ከ9 በላይ ጎል ያስቆጠሩ 3 ተጫዋቾች በአንድ ቡድን ውስጥ ሲኖሩ በዚህ የውድድር ገና ሳይጠናቀቅ ውድድር ዘመን በጣም ይገርም። አስገራሚ ነው አስገራሚ ነው። ምን አይነት ጎል ደሞ እኮ አታላንታ እንዴት ነው ትልልቅ ተጫዋቾችን የሰበሰባል። ግን የቡድን ስራው ነው ድንቅ። በቡድን ስራ ግን ተጫዋቾች ጎልተው ሲወጣል ሌሎችም አሉ። አሌሃንድሮ ጎሜዝ 6 7 እንዴ ጎሎች አላቸው ማለት በጅምሩ 37 ከሜዳ ውጪ አስቆጠረው ኳስ ማነው ጎል ብዛት 37 በአምስቱ ተላላቅ የአውሮፓ ሊጎች ከሜዳ ውጪ 37 ያስቆጠረው ቡድን ነው። የሚያስገርም አታላንታ ነው ያየነው። ግን ሴሪያ አታላንታ አይነት አስደናቂ ነገር ሲያሳይ ደግሞ የዚህ የኮሮና ቫይረስ ችግር ደግሞ በአሳሳቢ ሁኔታ አውቆታል ማለት ነው። አው የጀርመን ቡንደስሊጋም ጨዋታዎች ነበሩ። ትላንት 2 ጨዋታዎች ነበሩ። ዩኒየን በርሊን ከቮልስቡርግ ጋር ጨዋታ 2-2 አቻ የተጠናቀቀ ጨዋታ ነው። አርቪ ላይፕዚግ ትላንትና አልቀን ነው ከሊቨርኩሰን ጋር 1 አቻ በሜዳው ተለያይቷል። እነዚህ ናቸው ትላንት የተደረጉ ጨዋታዎች። ሌላው በእንግሊዝ የተከናወነው የካራባው ካፕ የፍጻሜ ጨዋታ ነበር። በዌምብሌይ አስቶን ቪላ ከማንቸስተር ሲቲ ባደረጉት ጨዋታ ማንቸስተር ሲቲ በሰርጂዮ አጉዌሮ እና በሮድሪጎ 2 ጎሎች 2-1 አሸንፏል። አስቶን ቪላ በዌምብሌይ ሳማታ ነው አንደኛውን ጎል ያስቆጠረውና 2-1 አሸንፏል። ደስታው ደግሞ የተለየ ነበር ለጋርዲዮላ የነ አርሰናል ለነ ማንቸስተር ዩናይትድና ለሊቨርፑል እንቁርልጮ የሚልበት አንድ ድል ያገኘ መስላል። ቀድሞ ዋንጫ ስላገኘው ነው። አዎ ካራባው ካፕ አይወዱትም እንበለው ምርጫ ብታቀርብላቸው የመጨረሻ ምርጫቸው ግን ሲገኝ ደግሞ አይጠላም። አንዴ በሙሉ ኮ ስኳድ ነው የሚገቡት። አዎ አታ ጋርዲዮላ እንኳን ትላንትና
ሰሞኑን ተጫዋቾችን ያፈራረቀ ያጫወተ ነው ያለው። ትላንትም በተመሳሳይ እንደዚሁ ኬቪን ዴ ብሮይነን ተጣባባቂ አድርጎት ነበር። ዴቪድ ሲልቫን ቋሚ ነበር። አጉዌሮ ገብቷል። ጋብሪኤል ጄሱስ ደግሞ ተጣባባቂ ነበር ሲጀምር። ሰሞኑን ያፈራረቀ ነው ለታክቲካል ምክንያትም ይሁን ለተጫዋቾችን ጉልበት ለማቆጣት ይሄንን ነበር ያደረገው። ከረፍት በፊት የነበረው ማንቸስተር ሲቲ ሙሉ ለሙሉ የጨዋታው የበላይነትን ይዞ ነበር። ከረፍት በኋላ ግን አስቶን ቪላዎች እንደገና አንሰራርተው ማለት ከራሳቸው ግማሽ ሜዳ ወጥተው ፕሬስ ያደረጉ ደፋር ጀብደኛ ሆኖ ሲጫወቱ ነበርና ሲቲን አስጨንቀውታል ከረፍት በኋላ። እንደውም 2-1 ነው ውጤቱ እንደ ቀደም ሲል እንደገለጽከው ልዩነቱ አንድ ስለሆነ በመጨረሻ አንድ ጎል ለማስቆጠር ቪላዎች ያላረጉ ጥረት አልነበር። ምክንያቱም ዘላለም ይሄ ዋንጫ ለሲቲ አይጠቅምም አይባል ባይጠቅም መቼም እነሱ እንደሚውታ ባይጠቅም እንደዚህ አይደሰቱበት። የሞራል መነሳሻ ማስተዛዘኛ ሊሆን ይችላል ለደጋፊዎች። ለአስቶን ቪላ ግን ያለው ዋጋ ደግሞ ከሲቲ ለሲቲ ካለው ዋጋ በላይ የቻምፒየንስ ሊግ ዋንጫ የማንሳት ያለ ነው። አዎ ሌላ ምንም ዋንጫ የማሸነፍ እድል ስለሌላቸው በፕሪሚየር ሊግ ላይ የመቆየት ተስፋቸው ራሱ እርግጠኞች አይደሉም። ስለዚህ ካራባው ካፕን አሸንፈው ለደጋፊዎቻቸው የሚያቀርቡት ስጦታ ሊሆንላቸው ይችላል ነበር። ስለዚህ ከሲቲ በላይ አታላንታ ከሲቲ በላይ አስቶን ቪላ ይሄንን ዋንጫ እጅግ በጣም ፈልጎት ነበር የመጣው። ግን ለምንድን ነው ከረፍት በፊት እንደዛ አፈክፍጎ ለመጫወት የፈለጉት? ይፍጻሜ ጨዋታ ነው ወይ ከረፍት በፊት ላፈክፍ ካልሆነ ከረፍት በኋላ ወጣለው የሚል አይነት ሐሳብ ይዘው የመጡ ነው የሚመስሉት? ከረፍት በኋላ ነቅለው ወጥተው እያጠቁ ለመጫወት ስለሞከሩ የሲቲ ተከላካይ ክፍል ደግሞ ጫና ካደረስክበት ስህተት ሊሰራ እንደሚችል በዛው ጨዋታ ላይ ታይቷል። እርግጥ ወድቆ ነው ስህተት እንኳን ልንለው አንችልም። ግን ቢሆንም ግን እንደዚህ አይነት አጋጣሚዎች ልትፈጠር እንደምትችል ማወቅ ትችላለህ። በማንቸስተር ሲቲ ተከላካይ ክፍል ስታዩ ሲያጠቃ እንጂ መከላከሉ የመጨረሻ ላይ ብዙ ጫና ሲበዛበት አስተማማኝነት ይጎለዋል። እና ቪላዎች ዘላለም ትላንትና ይሄን ዋንጫ ለማግኘት የነበራቸው ፍላጎት ከሲቲም በላይ ነበር ብዬ መናገር ምደፍሮም። ለዚህ ነው ግን አልተሳካላቸውም። ነጃ ግሪሊሽም ጨዋታው ከተጠናቀቀ በኋላ ልክ የቻምፒየንስ ሊግ ዋንጫን ያጡት ያህል የፍጻሜውን ጨዋታ ያጡት ያህል ነበር ሀዘናቸው ሲታይ ነበር። ለነሱ እንግዲህ በጣም ትልቅ አጋጣሚ ነበር ይሄ ሳይሆን ቀርቷል። ፔፕ ጋርዲዮላ እንግዲህ 25ኛ ዋንጫው መሆኑ ነው በአሰልጣኝነት ይወታሪ 25ኛ ይቀርታ የፍጻሜ ጨዋታ መሆኑ ነው እና 20ኛ የፍጻሜ ድሉ ማለት ነው። ከ25ቱ 20ውን 25ኛው ነው ያሸነፈው ማለት ነው። ለፍጻሜ ከደረሰ የማሸነፍ ድሉ ሰፊ ነው በጣም ሰፊ ነው። እንግዲህ አሁን ይኸውልህ ራሱ ጋርዲዮላና እሱን መሰል የመሰሉት አሰልጣኞች ናቸው ካራባው ካፕ እንዲሰረዝ የሚፈልጉት። በቃል በቀጥታ ስሙን ጠቅሰው ይሰረዝ ብለው አያውቁ። ነገር ግን የእንግሊዝ እግር ኳስ ለሀገሪቱ ስፖርት እድገት ሲባል የጨዋታ መርሃ ግብሮችን መቀነስ አለበት ያሉ ይሟገታሉ። የጨዋታ መርሃ ግብሮች ይቀነሱ ከተባለ የፕሪሚየር ሊጉ ከ2018 ይሁን አይባልም። ኤፍኤ ካፕ ቶ እሱ ታሪካቸው ነው የሚነካ አይደል። ኤፍኤ ካፕ ማለት አንድ እንግሊዛዊ ተማሪ ከልጅነቱ ባሸነፍኩት ብሎ የሚያልመው ልክ እንዴት ነው እንደ ታሪክ ቅርስ የሚያዩት ውድድራቸው። ቻምፒየንስ ሊግስ ትልልቆቹ ክለቦች የሚፈልጉት ነው። ቻምፒየንስ ሊግም ወይም ዩሮፓ ሊግ ተሳትፎ ይቅር ብለው መቼም እብዶች አይደሉም የሚከራከሩት። ያው ከዚህ በፊትም የሚያነሱት እኮ ያው የቻምፒየንስ ሊግ ላይ አውሮፓ ውድድር ላይ እንግሊዝ አንዱ ደካማ ጎኑ ውድድር ውስጥ እናደርጋለን። ውድድር በየሶስት ቀኑ ጨዋታዎች አሉ። በዚህ ላይ ደግሞ በጣም ኢንቴንሲቲው ከፍ ያለ ጨዋታ ስለሆነ ተጫዋቾች እየተዳከሙ ነው። ጋርዲዮላ እንደውም አንድ ወቅት ምን አለ ያነሰ ጨዋታ ቁጥር ቀንሰን ኳሊቲውን መጨመር አለብን ተጫዋቾችም ጨዋታዎችን ተደስተው እንዲጫወቱ ቅዳሜ ተጫውተህ በቀጣዩ ቅዳሜ ብትጫወት እና ቅዳሜ ተጫውተህ እንደገና ሮብ ተጫውተህ ቅዳሜ ተጫውተህ እንደገና ሮብ ምትጫወት ከሆነ መሰላቸትም ይመጣል መዛል ይመጣል። ይሄ ደግሞ የእግር ኳሱን ኳሊቲ በጣም ነው የሚቀንሰው።
መቀነስ አለበት ይላል። ጋርዲዮላ ብቻ አይደለም ፖቼቲኖም ብሎታል ይሄን ነገር። ሌሎችም የርገን ክሎፕም ራሳቸው ኤፍኤ ካፕ ሁለተኛ ቡድናቸውን ሲያሰልፉ አይተናል አይደል? እና መቀነስ አለበት በሚለው ይስማማሉ እነዚህ ትልልቅ አሰልጣኞች። መቀነስ አለበት እሺ እንቀነስ ብሎ የእንግሊዝ እግር ኳስ ማህበር ከክለቦች ጋር ቢነጋገር በመጀመሪያ መስዋዕት የሚሆነው ማን ይመስላል? ይሄ ነው ካራባው ካፕ ሁለተኛ የጥሎ ማለፍ ዋንጫ። ይሄ ሁለተኛው የሊግ ዋንጫ የሊግ ካፕ የሚባለው ማለት ነው። ፈረንሳዮች ይሄን አርገውታል። ከመጮች በመጮው ውድድር ዘመን ጀምሮ ኩፕ ደ ላ ሊግ የተባለው የነሱ ካራባው ካፕ እንዲሰረዝ ተስማምቷል። ምክንያቱም በአውሮፓ ደረጃ ፈረንሳይ ክለቦች ሲሳተፉ ያላቸው ውጤትን የተሻለ ለማድረግ በሚል ማለት ነው። ጣሊያን ኮፓ ኢታሊያ አንድ ጥሎ ማለፍ ዋንጫ ነው ያለው። ስፔን አንድ ጥሎ ማለፍ ዋንጫ ነው ያለው። እንግሊዝ ውስጥ ፈረንሳይ ውስጥ ግን ሁለት ሁለት ነው ያለው። ፈረንሳዮቹ አንፈልገውም ብለዋል። አሁን ኩፕ ደ ላ ሊግ ነው ኩፕ ደ ፍራንስ የሚባለውን ወይ ኤፍኤ ካፓቸውን ብቻ አስቀርተው ኩፕ ደ ላ ሊግ ሁለተኛውን የጥሎ ማለፍ ዋንጫ ሊሰርዙ ተስማምተዋል። አሁን እንግሊዞችም በአሰልጣኞች በኩል የጫናል። ግን የእንግሊዝ እግር ኳስ ግን ባህላዊ መልኩ ግን የተለየ ስለሆነ እንዲሁ በቀላሉ ማስቀየራት አታች ቻምፒዮንሺፕ ያሉትም ይፈልጉ ሰለ ሁሉም። አዎ ይሄ እንግዲህ ይሄ ሊግ ካፕ የሚባለው ፕሮፌሽናል ሊግ ውስጥ ያሉ በፕሮፌሽናል ሊግ መዋቅር ውስጥ ያሉ ክለቦች ሁሉ የሚሳተፉበት ነው። ኤፍኤ ካፕ ግን ከፊል ፕሮፌሽናል የሆኑትም የሚሳተፉበት ነው። ስለዚህ ኤፍኤ ካፕ ተሳታፊዎች ይበዛሉ። የካራባው ካፕ ወይም የዚህ ሊግ ካፑ ተሳታፊዎች 92 ናቸው። 92 በፕሮፌሽናል መዋቅር ውስጥ ያሉት 92 ክለቦች ብቻ ስለሆኑ ልዩነት አለ። ኤፍኤ ካፕ ነው እርግጥ ነው ለትንሽ ቡድኖች እድል ይሰጣል ዘላለም። ግን በአውሮፓም በሀገር ውስጥም ይሄን ሁሉ ጨዋታ ያደረግ ከተጫዋቾች በብሔራዊ ቡድንም በተለያዩ እድሜም የአዋቂ ብሔራዊ ቡድንም እየተጫወቱ ኢንተርናሽናል ማለ እንደገና ደግሞ የክለብ ውድድር አለ። እንዴት ነው ከተጫዋቾች በተለይ ደግሞ ከጥሩ ተጫዋቾች ምርጡን ብቃት ማግኘት መስለው? ጥሩ ተጫዋቾች ናቸው ጫና የሚበዛባቸው። ጨዋታዎችን ሁሉ በተደራራቢ ይጫወታሉ በክለባቸው በብሔራዊ ቡድኖቻቸውም እየተመረጡ ይሄዳሉ። እና ዝግጅት ይበዛል፣ ልምምድ ይበዛል፣ ጨዋታ ይበዛል፣ ጫናው በጣም ነው የሚበዛው። ስለዚህ የጨዋታውን አጠቃላይ ኳሊቲ ወይም የጥራት ደረጃ ሊያወርደው ይችላል። ይሄ መቀነስ አለበት ይላል። እንደዚህም ሆኖ ግን እንግሊዞቹ በጣም ወጋ አጥባቂ ስለሆነ አላደረጉት። የአውሮፓ እኮ የክረምት ረፍት ብሎ አንዴ ጸጥ ብሎ በሩን ሲዘጋ እነርሱ አንቀበልም ሲሉ ቆዩ። እንቀበላለን ሲሉ እንኳን የተቀበሉት በቅድመ ሁኔታ ፕሪሚየር ሊጉን የክረምት ረፍት ያድርጋሉ። ነገር ግን አንድ ሳምንት መጨረሻ ያለ ጨዋታ ጸጥ ብሎ ግን መዋል የለበትም። ያደረጉት ምንድነው? የሳምንቱ መጨረሻ ላይ ግማሹ የፕሪሚየር ሊግ መርሃ ግብር ያጫውቱና በቀጣዩ ሳምንት ደግሞ ያልተጫወቱት ሌሎቹ እንዲጫወቱ። ያ ማለት በዚህኛው ሳምንት ያረፈው የሚቀጥለው ሳምንት ይጫወታል፣ በዚህኛው ሳምንት የተጫወተው የሚቀጥለው ሳምንት መጨረሻ ላይ ያርፋል ማለት ነው። እንደዚህ ነው ያደረጉት። ቴሌቪዥኖቻቸው ሁሉ ከስፖርት ከእግር ኳስ ጨዋታዎች እንዲሩቁ አይፈልጉ። የራሳቸው አካሄድ ነው ያላቸው። ይሄ ቪአርን አጠቃቀማቸው አውሮፓ እንዴት ይጠቀማል? አንድ ነገር ሲፈጠር የአርቢትሩ ሜዳው ዳር ላይ ሄዶ ነው ስክሪኑን አይቶ የራሱን ውሳኔ የሚወስነው። እንግሊዞች እንደዛ አይደል? እንግሊዞች እዛ ቪአር ማዕከል ገነቡና ከማዕከሉ ያሉት የቪአር አርቢትሮች ናቸው ከመሃል ላይ ካለው አርቢትር ጋር በሬዲዮ እየተነጋገሩ ውሳኔውን ነው የሚነግራቸው። አማካሪዎች ናቸው። ጭቅጭቅ ውስጥ የከተታቸው እንዲህ እኮ ነው። አዎ እና ደግሞ የማየት እድል አይሰጠውም አርቢትሩን። እና አርቢትሩ ራሱ ደግሞ አይቶ ራሱ ቢወስን የተሻለ ነው። ግን ያችን ነው ሌሎች ስላደረጉ እኛን ለያያለን። አዎ በቃ የነሱ ይለያል። የነሱ እግር ኳስን የሚያዩበት መልኩ ይለያል። አሁን አይኤፍኤቢ ይሄ ኢንተርናሽናል ፉትቦል አሶሲዬሽን ቦርድ የዓለም የተጫዋች የእግር ኳስን ህግ የሚያሻሽለው እሱ ነው። ፊፋ አይደለም የሚያሻሽለው፣ አይኤፍኤቢ ነው። አይኤፍኤቢ አሻሽሎ ለፊፋ ሲሰጥ ነው ፊፋ የሚያጸድቀው። የራሱ አካሄዶች አሉት አይኤፍኤቢ። የአይኤፍኤቢ ወሳኞቹ እነማን ይመስላል? ወንበር ላይ ወንበር ያላቸው ማለት ነው። የመወሰን ወንበር ያላቸው እነዚህ ሆም ኔሽንስ የተባሉት ናቸው። እንግሊዝ፣ ኢንግላንድ፣ አየርላንድ፣ ስኮትላንድ ነው። እነሱ ናቸው እግር ኳስን የፈጠሩት ይባላል አይደለ? ውዝግብ አለ። አንዳንድ ቻይና ውስጥም ይደረግ ነበር ከዛ በፊት ነው። ግን እንግሊዞች ግን በዚህ እንደ ታሪክ እንደ ይኮሩበታል። እኛ ነን የእግር ኳስ ፈጣሪ ነው። እና እዛ ያለው ፉትቦል እንግሊዝ ውስጥ ያለው ፉትቦል ከሌላው ፉትቦል በመሰረታዊ በሆነ የጨዋታ ህጎች ህግጋት አይለይም። ግን ፊፋ በሚያስቀምጥላቸው ፍሬምወርክ በሚያስቀምጥላቸው የመጫወቻ ሜዳ ብቻ ምንድነው
በዛ የህግ አጥር ውስጥ ግን የራሳቸውን ያሻሽሉ የራሳቸውን ብዙ ነገር ይለያል ለነሱ። ስለዚህ ካራባውንም አሁን ለመሰረዝ በጣም ነው ብዙ ልፋት ይጠይቃል በቀላሉም ይሆናል። አሁን ይወለ ትልልቆቹ ክለቦች ካራባው ካምፓኒ ንቁታል ግን ደግሞ በመጨረሻ ደግሞ እንደዚህ እንደትላንቱ አሸንፎ ይደሰቱበታል። አንድ ዳታ ስመለከት ከ2005 እስከ 2020 ድረስ ባሉት 15 አመታት 7 አሸናፊዎች ናቸው የዚህ ውድድር የተመዘገቡት 7 አሸናፊ። ከ7ቱ ውስጥ 2ቱ ናቸው የበርሚንግሃም እና ስዋንሲ ከቶፕ 6 ቡድኖች ውስጥ ሆነው የተቀረው ግን እዚህ 6 ውስጥ ያሉ ናቸው አብዛኛው ትልልቆቹ ናቸው ያሸነፉ ያሉት ማለት ነው። ከ2013 ጀምሮ ያለውን ብታይ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲ ብቻ ናቸው ያሸነፉት። ሌላ ጣልቃ አልገባም። ለፍጻሜ አስቶን ቪላ ሊደርስ ይችላል ሌላ ሊደርስ ይችላል ግን እነሱ ነው የሚያሸንፉት። ከ2005 በፊት ያሉትን ግን 20 አመታት ብታይ 14 የተለያዩ አሸናፊዎች ናቸው በዚህ ውድድር ላይ ነበሩት። 14 ስትል ከትልልቆቹ ውጪ እንኳን ኦክስፎርድ ዩናይትድ፣ ኖርዊች ሲቲ፣ ሉተን ታውን፣ ኖቲንግሃም ፎረስት እነዚህ ሁሉ አስቶን ቪላ ራሱ ሚድልስብሮ ሼፊልድ ዌንስዴይ እነዚህ ሁሉ እየተቀያየሩ ያሸንፉ ነበር። አሁን ግን ትልልቆቹ ሊሰርዙት ይፈልጋሉ ግን ራሳቸው ነው የሚያሸንፉ። ዋንጫ ይፈልጉታል ደግሞ ይቆማል። እንደዚህ ለጋርዲዮላ ጥሩ ነው አሁን የዋንጫ ድርቅ በአንድ አመት ውስጥ እንዳይኖር አንድ ዋንጫ ተገኝቷል ማለት ነው። እርግጥ ቻምፒየንስ ሊግ ገና አለው የገና ነው ሊላ አንድ ብቻ ተገኘ ብለ የምትጨርስበት አመት አይደለም። ሌሎችን ውድድሮች ላይ ማየት ያስፈልጋል። ፕሪሚየር ሊጉ ግን አምልጦታል ወይስ ጋሪ ሊኒከር እንዳለው ጋሪ ሊኒከር ሊቨርፑል አትላንታና በስቲያ በዋትፈርድ ሲሸነፍ ልክ እንደዚህ ኮ 8 ከተሸነፈ ያጣውን አስቧል ፕሪሚየር ሊጉን ያጣል ይላል ይወጣል አዝና ልክ እንደዚህ ይሄ ነገር 8 ከተደጋገመ እኮ አደጋ ነው እንዴ ሰላለም ያማርተን ማምን ይፈልገ ማርት ቢኖር ነንጃ ሊቨርፑልን ማለት ከባድ ነው። አዎ ኮሮና ቫይረስ በል እንጂ ከዚህ በኋላ 8 ተሸንፎ አሁን ቆመ ያለው ከዚህ በኋላ አሁን እንዴ ማንቸስተር ሲቲ ትላንት ካስቶን ቪላ ጋር ጨዋታ ስላለው እኮ በእጅ ላይ አንድ ጨዋታ አለ ይባላል። አዎ ቀሪ ጨዋታ አለ 3 ነጥብ አግብቶ እሱን ካሸነፈ 19 ነው። 3 ነጥብ ወደ ላይ ቀርባል ወደ ሊቨርፑል እንዴ ያልክ ለመቀለድ ካልሆነ በስተቀር ምንም አይነት ማርት አይመልሶም የሊቨርፑልን አሸናፊነት ይዘንድሮ እሱ የተበላቀው ነው። አሁን እኮ በቃ ሊቨርፑል አሸነፈ የሚለው አንድ አድማጫችን ምን ብሎ ላከጠዋል እንኳን የተሸነፈው አለ ሊቨርፑሎች ዛሬ አላቀረብኩት የትላንትና አስተያየት ስለነበር እንኳን የተሸነፈው ሰልችቶኝ ነበር አለ ሰልችቶኝ ነው የሊቨርፑል ደጋፊ አይደለም ማሸነፋቸው ሰልችቶት ነበር። አይ ተመልካች ይሄን ይፈልጋል ገለልተኛ ተመልካች ወይ ሌላ ክለብ ደጋፊ ይሄን ይፈልጋል ሰልችቶኝ ስለነበር እንኳን የተሸነፉ አንዳንዶች እኮ በቃ የፕሮፋይል ምስላቸውን ሁሉ የዋትፎርድ ምልክት አድርገዋል ጥቁርና ቢጫው። አርሰናል ደጋፊዎችማ ትላንትና አይተሃል የወላችን ላይ የተጻፈ ከ420 በላይ አስተያየት ነው የተጻፈ በዚህ ርዕስ ላይ ብቻ የሚመላለሱትም እንዳለ ሆኖ ግን ከ400 በላይ አብዛኛዎቹ ታዲያ ደስ ብሏቸው አይ አርሰናል ደጋፊዎች ናቸው። ግን እኔ የገረመኝ ነገር የማንቸስተር ዩናይትድ ደጋፊዎች ለምንድን ነው በሊቨርፑል መሸነፍ የተደሰቱት? ሪካርዶ የነሱ አይደል አንድ በል በሀገራችን በውጪ ቢሆን አው እዛ እንግሊዝ ውስጥ ሊቨርፑልና ማንቸስተር ዩናይትድ ባላንጣን አማራ ባላንጦች ናቸው የደርቢ ስሜትም አለሽ ይገባኛል። እዚህ ግን ይወልድ ሊቨርፑል እንኳን የተሸነፈ ሪካርዶን እንኳን ያላሻሻለ ብሎ ማንቸስተር ዩናይትድ ደጋፊ ሲናገር ለአርሰናል ደጋፊ እየደገፈ አርሰናል ደጋፊው ደግሞ ሪካርዳቸውን ጠብቆ መቆየት የሚፈልጉት እዚህ ያለው አልገባኝ። እርግጥ ሊቨርፑል ሻምፒዮን እንዲሆን አይፈልጉም የማንቸስተር ዩናይትድ ደጋፊዎች ለምን ይሄ የዋንጫ ተፎካካሪ አዎ ተመልሶ ወደ ቆጡ ላይ እንዳይወጣ በፈርጉሰን አነጋገር ማለት ሪካርዱ ግን የማንቸስተር ዩናይትድ ጉዳይ አይደለም ነው የሪካርዱ ጉዳይ የሊቨርፑል ደጋፊዎች እኮ እኛ አሁን እንግዲህ ተናጋሪዎች ካልሆኑ በስተቀር ከዩናይትድ ደጋፊዎች ጋር የሚበሻሸቁ አይደሉ። አሁን ግን ሪካርዱም ከዋንጫው ጋር ሲደመር ትንሽ የበላይነቱን እኮ ከማንቸስተር ነው ሰደው አይቀርም አንዴ ታይ ነው አይ አይመስለኝም ብቻ
ራሳቸው ነው የሚያቁት ይሄንን ያርሰናል ደጋፊዎች ሐሳብ ይገባኛል ሷ ያከራክር በቃ በትዊተር በመልኩ ያርሰናል ደጋፊዎች ትላንትና ያገር ውስጥ ኢትዮጵያውያኑ ማለት በቃ ኢንቪንሲብል የቬንገር ብቻ ነው ያርሰናል ቬንገር ብቻ ነው ያ ማንንም አሰልጣኝ ቢቀያየር የቬንገር ሪከርድ አይሰራም እስቲ ግን አስበው አሁን ማንቸስተር ሲቲ ሊቨርፑልን የሚያካክሉ ትልልቅ ቡድኖች ይሄንን ማሻሻል ካልቻሉ ማን ሊያሻሽለው ይችላል? የሲቲ አምና ካቻምና የዘንድሮ ሊቨርፑል ተነካሪ አልሆነም። ከዚህ በኋላ የሚሆን ይመስላል በጣም ከባድ ነው። አዎ ክለቦች ራሳቸውን እየተጠናከሩ ስለሚሄዱ እኔ እንደ 2003 2004 ፕሪሚየር ሊግ አይደለም ብዬ ነው እኔ ማምነው። ይሄ ሊግ በጣም ከባድ ሊግ ስለሆነ ከባድ ሊግ ነው ከዛኛው ይልቅ ያኔ የነበሩት ጥቂት ፈረሶች ናቸው ለመጨረሻው ፍልሚያ ሚጋልቡት የነበረው እዚህ ላይ ግን ብዙ አሉ በየደረጃው እና በጣም ከባድ ነው። ያው ሊቨርፑልም እኮ ይሄንን ሽንፈት የደረሰበት 19ኛ ላይ ከነበረ ከጨዋታ በፊት 19ኛ ደረጃ ላይ ከነበረ ቡድን ጋር እና ያኔና አሁን አንድ አይደለም በተለይ ያው ቫርም ደግሞ እየደገፈም የሚያሳዝናቸው የሚያስደስታቸው ስላሉ ያኔ ደግሞ ለሶስት ማለት ነው ለኔ ነው ዛሬ አንተ ብትጠቀም ነገ ደግሞ አንተን ይጎዳል። አ በዛው ልክ ደግሞ እንደ 2003ቱ መቼም ያው የተለየ ድጋፍ ይኖራል። ለማንኛውም ፔፕ ጋርዲዮላ ትላንትናም በዋንጫ አሸናፊነት ምሽቱን አጠናቋል። ዴቪድ ሲልቫ፣ ሰርጂዮ አግዌሮ እና ፈርናንዲኒዮ አምስተኛውን ካራባው ካፕ ነው በሰባት አመታት ውስጥ ማሸነፍ የቻሉት። ባለን እስቲ ወደ ኤል ክላሲኮ እንመለስ። ትላንትና በጣም ብዙዎች እንግዲህ ለማየት እንደቀድሞ ባይሆኑም የክርስቲያኖ ሮናልዶና የሜሲ ትንቅንቅ ባይኖርበትም ትላንትና ሪያል ማድሪድ ከባርሴሎና ከደረጃቸው አንፃር ባርሴሎና አንደኛ ላይ ስለሚገኝ ይሄ ጨዋታ ለሪያል ማድሪድ ግምትም ተሰጥቶት ነበር። እንደ ግምቱም 2-0 ማሸነፍ ይችላል። በተለይ የመጀመሪያው አጋማሽ ባርሴሎና እንደ አርቱር ግሪዝማን እና ሊዮኔል ሜሲ ያገኛቸውን አጋጣሚዎች ሳይጠቀሙባቸው በመቅረቱ ሁለተኛው አጋማሽ ላይ የተለየ ለውጥ አምጥቶ ሪያል ማድሪድ በበላይነት ወደፊት ተጫና በመፍጠር ጎሎቹን አስቆጥሮ በፊኒሺየስ ጁኒየር እና በማሪዮ ዲያዝ ጎሎች 2-0 አሸንፏል። ማሪዮ ዲያዝ ትላንትና በነገራችን ላይ እኮ ክርስቲያኖ ሮናልዶ ያው ጁቬ ከኢንተር ጨዋታው ባለመኖሩ ምክንያት ይሄን ጨዋታ ወደ ሳንቲያጎ በርናቢዮ መጥቶ ተመልክቶት እየተዝናናበት ነበርና አ የቀድሞ ክለቡ ነው ልዩ መስተንግዶ እንደሚያገኝ ምንም አይጠረጥር የለውም። ግን ትላንትና ጧት ካለክ ተወያየንበት የተለየ ሐሳብ ይለኝም እኔ የትላንቱ ጨዋታ የሆነ የጎደለው ነገር አለ አይደለ? የሆነ ነገር የክላሲኮ ግሬሱ የለም። አዎ ያ ግሬሱ የለም። ያ ጠረኑ የለም። ደስ የሚለው ጠረኑ የለም። እና ይሄ ነገር ለስፔን እግር ኳስም በጣም አሳሳቢ ይመስለኛል። ለስፔን ላሊጋ ራሱ ዘላለም እንጂ እኮ የነጥቡ ልዩነት እኮ ከባድ ፉክክር ውስጥ ነው ያሉት ሁለቱ። በሁለት ነጥብ ይበልጥ ነበር ባርሴሎና። ትላንትና ሪያል ማድሪድ በአንድ ነጥብ በልጦ ተቀመጠ ከጨዋታው በኋላ። ይሄ ቦታ መነጣጠቅ በነጥብ ተሳስሮ እንግዲያው 26ኛው ሳምንት ድረስ 56 እና 55 ነጥብ ላይ መቀመጣቸው ሰንጠረዡን ብቻ ካየኸው ፉክክሩ ማቴማቲካሊ ፉክክሩ እንዳለ ያስታውቃል። ግን ሜዳ ላይ የምታየው ነገር ግን በቂ አይደለም ነው። የበፊቱን አይነት ክላሲኮ አይደለም። አሁን ለክላሲኮ ከምንሰጠው ከፍ ያለ በጣም ከፍ ያለ ቦታ አንጻር አንዱ ምክንያት ነው ብዬ ማስበው የኪኬ ሳቲየን ጉዳይ ነው። የኪኬ ሳቲየን እውነት ባርሴሎናን የሚፈልገው ደረጃ ላይ ማድረስ ይችላል ወይ? በጣም ያጠራጥር ይመጣል ዘላለም። በባርሴሎና ደረጃ ከዛ አነስ ባለ ችግር የለውም። ያ ሊያሳዩ ይችላሉ። ሐሳባቸው ከተተገበረ ልትወደው የምትችሉ አይነት የጨዋታ ምንድነው ፍልስፍና ለዚህ ኮኑ ግን ትላንትና ስንት ኳስ ወደ ኋላ ሲመለስ ይላል። በጣም ለዚህ ኮኑ ባርሴሎና አሁንም እንዳልከው ትላንትና ምስተነሳ በስታፍ ውስጥ በቃ ቀውስ ውስጥ እንዳለ የሚያሳየው በዚህ ነው። ያሰልጣኝም እንኳን ችግር እንዳለበት ያሳያል። አዎ አስተዳደሩ ነው ተጠያቂው ስንል ነበረ ለብዙ መመሰቃቀሎች። ግን ይሄ ቡድን እንዴ የበፊቱ ባርሴሎና እኮ ፖሰስ አርጎ የሚጫወታል፣ በመልሶ ማጥቃት የሚጫወታል፣ ቀጥተኛ ጨዋታ የሚጫወታል፣ ደባልቆ ነው የምታገኝ። በአብዛኛው አይናችን ትኩረት የሚያደርገው ፖሴሽኑ ላይ ሊሆን ይችላል። በጣም በጣም ምንድነው ዶሚኔት ያደረገ የፖሴሽኑ ድርሻ
ሰፊ ልዩነት ይዞ የሚጫወታቸው ጨዋታዎች ነው ባርሴሎና ሲባል ምን አስተውሰው አሁን የፖዚሽን ጉዳይ አይደለም እዚህ ጋር በልጧል በ5%ም በ4%ም ቢሆን ብቻ በልጧል በፖዚሽን አይደለ 56% በ6% በል እሱ ጉዳይ አይደለም ፖዚሽን ግን ወደ ኋላ ኳስ እየመለስክ ያበዛ እንዴ ነው ፔኔትሬት ማድረግ የማይችል ባርሴሎና ከሆነ እዛኛው ዓለም ላይ ብዙ ተቀባይነት የለው እንደዚህ ከሆነ ማለት ነው እና ሜሲ የሜሲ ነገርም አሁን ይወለ መቀዝቀዝ አብዝቷል አራት ጨዋታ ጎል አላስቆጠረም ብለን በአራተኛው ደግሞ የአራቱን አንዴ ተቀብሎ አምጥቶ አስገረመን ባለፈው እንደዚህ ሊያርግ ይችላል ይሆናል ግን ሜሲ በክላሲኮ ላይ ያለውን ቦታ ታቃለመች አይ በሱ ደረጃ እንደው በጣም ኳስ እግሩ ገብቶ የኳስ ወደ ጎል ተቀየረ ሲባል ትላንትና በጣም በሚያስደንቁ ሁኔታ ቲቪ ኮርቷና እንዲሁም ራሱ ካዚሚሮ ያወጣበት ኳሶች ራሱ በጣም አስገራሚ ናቸው ኳስኮ ዘላለም በደርሶ መልስ ክሊን ሺት ጨረሰ በዛኑ ካምፕ ላይ እዚም በርናቢው ላይ በክላሲኮ ላይ በአንድ ሲዝን ሪያል ማድሪድ ጎል ሳይቆጠርበት በሁለቱም ጨዋታ ሲወጣ ከ1971 72 ወዲህ መጀመር ነው። አዮ ባርሴሎና አሁን ሪያል ማድሪድ ላይ በዚህ መርሃ ግብር ላይ የነበረው የጎል የበላይነትና ተጽዕኖ ቀንሷል ዘንድሮ ማለት ነው። ከረጅም ጊዜ በኋላ ነው የቀነሰ ይወረደ። አንድም ጎል ቢሆን ያስቆጥራል። አዎ ኩርቷ ጥሩ ነበር። አሁን ትላንትና በጥሩ ነበሩ የምትላቸው ተጫዋቾች አሉ ብታወጣቸው። ግን ደግሞ ከወትሮ ደግሞ በጣም ቀዝቅዘው ደግሞ ያሉ በርከት ያሉ ተጫዋቾችም ነበሩ። እንደዚህ አይነት ክላሲኮ ነው የተመለከት ነው የነበረው። ተርስቴገን ሁለቱንም ጎሎች የተቆጠሩበት ባጠበበበት ቦታ ነው አይታል። ሁለቱም በተቃራኒ ተመሳሳይ ቦታ ባጠበበበትና በግቡ ቋሚ ባጠበበበት ሊቆጠር ይችላል የምትለው አይነት ጎል አይደለም። በሱም በሚያክል ግብ ጠባቂ እንደዚህ አይነት ቬኒሺየስ ጁኒየር ነው ትላንትና እንግዲህ የመጀመሪያውን ጎል አስቆጥሮ መቼም የማይረሳው ምሽት ያለው መቼም የማይረሳው ማለት ቢረሳው ነው የሚገርመው። ይሄ ብራዚላዊ ፕሮፌሽናል ኮንትራክት ከመፈረሙ በፊት ነው ሪያል ማድሪድ የገዛው። ፕሮፌሽናል ኮንትራክት ማለት እንግዲህ ፕሮፌሽናል ሆንክ የምትባለው ያን ኮንትራክት ስትፈርም በፍላሚንጎ ከወጣትነቱ ከታዳጊነቱ ጀምሮ ሲሰራ የነበረውን ነገር ሲከታተሉ ስለነበረ ተቻክሎ ነው ቶሎ 45 ሚሊዮን ዩሮ የከፈሉበት። እስ ሳው ጎንካሎ የተባለው የሪዮ ዙሪያ የሚገኝ አካባቢ አለ የዛ ልጅ ነው። ገና በለጋ እድሜው ነው ለፍላሚንጎ መጫወት የጀመረው። እድሜው 10 አመት ሲሆን ለፍላሚንጎ ተመዝግቧል። 2017 ላይ ነው እንግዲህ የብራዚል በጣም የሚደነቅ ትልቅ ቦታ ያለው የወጣቶች ሻምፒዮና አለ እዛ ላይ ራሱን አሳይ። 16 አመት ልጅ ሆኖ ሌሎች ታላላቆች ሁሉ ነበሩ እዛ ውድድር ላይ ራሱን አሳየ። ከሳምንታት በኋላ ብራዚል የላቲን አሜሪካ ከ17 አመት በታች ውድድሩን በአሸናፊነት ስታጠናቅቅ የውድድሩ ኮከብ ጎል አግቢና ኮከብ ተጫዋች ተብሎ ተመረጠ። ገና ፕሮፌሽናል ጨዋታውን ከመአድረጉ በፊት ነው ሪያል ማድሪዶች በ45 ሚሊዮን ዩሮ የራሳቸው ያደረጉት። ፍላሚንጎ እኮ ያጫወተው ገና በ16 አመቱ። በዛ እድሜ ደግሞ ፕሮፌሽናል ኮንትራክት አትፈርም። ለዋናው ቡድን ብትጫወትም ፕሮፌሽናል አይደለም። እና 16 አመት ሲሞላው ሁለት አህጉራዊ ዋንጫ አግኝቷል የወጣቶች ዋንጫ። እና ያለፈ ታሪኩን ስታየው ለወደፊት በክላሲኮ ላይ አይደለም ማሻሻል ያለበት ብዙ ደካማ ጎን አለው። ያንንም ያሻሽላል ብለ ታምናለህ? አሁን በአስተማማኝ እጅ ላይ ስላል በትልቅ ቡድን በትልቅ ክለብ አሰልጣኞች ስር ስላል ለወደፊቱ ታዲያ የዓለማችን ትልቁ ተጫዋች ሆናል ተብሎ ተመስክሮለታል። ኔይማር ይሄንን ሲሉ ነበር። ፈርናንዶ ሞሬንቴስ በጣም ሲመሰክሩለት ነበር። ሌሎች ተጫዋቾች እንደዚሁ በሪያል ማድሪድ ውስጥም ስም ያላቸው የቀድሞ ተጫዋቾች ሳይቀሩ ትግስት ይፈልጋል። እና ዚዳንን ማግኘቱ ደግሞ ብዙ ድል ሰጥቷል። እየታማ ልጁ እየተተቸ እንኳን ዚዳን ያጫውቷል ወይ ደግሞ ይዞ ሲቆያል እንጂ ማን ነው ዚዳን አይደለም ወደ ዋናው ቡድን ያሳደገው
ማቶኮ ለሪያል ማድሪድ ሁለተኛ ቡድን ነው ሲጫወት የነበረው ሳንቲያጎ ሶላሪ ማለት አመሰግናለሁ ባል ያስታውሳችሁ የሚያሰለጥ ስለነበረ ሳንቲያጎ አዎ እሱ ነው ወደ ዋናው ያሳደከ 18 ዓመት በታች ቡድን ውስጥ ነበረዛ ወደ ሪያል ማድሪድ ዋናው ቡድን እንዲያድግ ያደረገው እሱ ነው እና አሁን ደግሞ ሰሞኑን ከፓሪስ ሳን ጀርማን ጋር የዙብር ወሬ ነበር አንዴ ማስተባበያ ሲሰጥበት ነበር አሁን በእነዚህ በነ ፒኤስጂ ሳይቀር ሪያል ማድሪድ የምትጫወት ከሆነ በሌሎች ክለቦች በተፈለግ ከሪያል ማድሪድ አነስ ያለ ስም ያላቸው እንጂ ማድሪድ ነው እንደውም ትልልቅ ተጫዋቾችን ይሰበስባል የሚባለው እና እሱ አያስገርምም ለልህ ነው ግን የትላንትናው የክላሲኮ ጎሉ ግን ሪያል ማድሪዶች የበለጠ በሱ እንዲያምኑ ያደርጋቸዋል ሌላ አንድ ተጨማሪ የተአማኒነትን ካርድ ነው የመዘዘው ማለት ነው በክላሲኮ ላይ ልዩነት የፈጠረ ይሄ ወጣፍ ነው ትላንትና ታዲያ የሜሲን ሪከርድ ነው ያሻሻለው ሜሲ በክላሲኮ ላይ ጎል ያስቆጠረ በእድሜ ትንሹ ተጫዋች ተብሎ ነበር ትላንት ታዲያ የቬኒሸስ ጁኒየር ጎል ይሄንን ታሪክ ሁለተኛ ደረጃ ላይ እንዲቀመጥ ልዩነቱ ግን ይገርማል በጣም ጥቂት ቀናት ነው ሜሲ 2007 ላይ ጎል ሲያገባ 19 አመት ከ259 ቀናት ነበር እድሜው 13 አመታት በፊት አሁን ቬኒሸስ ጁኒየር 19 አመት ከ233 ቀናት ኦፕታ እንደሚለው ኦፕታ የተባለ ስታቲስቲክስ ኩባንያ እንደሚለው ስለዚህ በክላሲኮ ላይ ጎል ያስቆጠረ በእድሜ ትንሹ ተጫዋች ማን ነው ከተባለ አሁን መልሱ ማን ነው ቬኒሸስ ጁኒየር በሁለተኛነት ነው ሊዮኔል ሜሲ የሚከተለው ማለት ማርሴሎ ራሞስ ቫራን እና ካርቫሃልን በተከላካይነት ካሴሚሮ መሃል ላይ አስቀምጦ ቬኒሲየስ ጁኒየር ክሩስ ኢስኮና ፌዴሪኮ ቫልቬርዴን ደግሞ በአጥቂ አማካይነት ነው ትላንትና ያጫወተው ዚኔዲን ዚዳን ቤንዜማን በፊት አጥቂነት በ4-1-4-1 ማለት ነው የባርሴሎና አጫዋት ግን 4-4-2 ነው የሚመስለው የነበረው ሳሜዶ ፒኬ ኡምቲቲ አልባ ከጀርባ አሉ ቪዳል አርቱር ቡስኬትስ እና ዴዮንግ ደግሞ ሁለተኛው መስመር ላይ አማካዩ ላይ አሉ ግሪዝማን እና ሜሲ ደግሞ ከፊት ግን ግሪዝማንም ሜሲም ጻጥ ብለው ያመሹበት ምሽት ሆኖ ነው ትላንትና የተጠናቀቀው የጎል ሙከራዎች ስታቶችን ካየን 13-9 ነው ባርሴሎና ያነሰ ነው ሪያል ማድሪዶች 13 የጎል ሙከራ ነው ያደረጉት በኳስ ቅብብሉ ስኬት ባርሴሎና የተለመደው ንጻሬ ነው ያስመዘገበው 90% ግን ያው ቀደም እንዳልኩ ኳሶች ይመል ባክ ፓሶች ነበሩ በሚል ትላንትና ባርሴሎና ሲታማን ረንደዚው በዚህ የጨዋታ አቀራረብ ነው እንግዲህ ትላንትና 79ኛው ደቂቃ ላይ ኢስኮ ሉካ ሞድሪችን ቀይሮ ወጣ 76ኛው ደቂቃ ላይ ቫልቬርዴ ወጣና ሉካስ ቫስኬስ ገባ 91ኛው ደቂቃ ላይ ቤንዜማ በማሪያኖ ዲያዝ ተቀይሮ ወጣ ከዛ ነው ማሪያኖ ዲያዝ ጎሉን ያገባ በዚህ ውድድር ዘመን ተጫውቷል እንዴ ልጅ አንደ ተቀየረ እኮ ነው ያገባ አልተጫወተ ማለት ማሪያኖ ዲያዝ ካልተሳሳትኩ ታረማለሁ ግን አላስተውስም ምናልባት አነስ ያሉ ተጋጣሚዎች ጋር ዘንግቼ ካልሆነ በስተቀርና አልፎ እየተቀየረ ይገባል በቋሚነት ተሰልፎ በቋሚነት አይደለም አኮ በቋሚነት ተሰልፎ ያቀማ ተቀይሮ ሊገባ ይችላል አው ግን ከመጀመሪያ አስተላለፍ ውስጥ አላየነው ምልህ ነው በአንድ በትንንሽ ተጋጣሚዎች ጋር እንኳን በዚህ ነው እንግዲህ ክላሲኮ ላይ ልዩነት የፈጠሩት ቬኒሸስ ጁኒየር እና ማሪያኖ ዲያዝ ናቸው ይሄ ክላሲኮ ነው ትላንትና የቀድሞ ክላሲኮ አይደለም ስንት ነው የነበረው በዚህ መሰረት ሪያል ማድሪድ 56ኛው ደቂቃ ላይ ማን ነው 56 ነጥብ ይዞ ባርሴሎና 55 ነጥብ ይዞ በሊጉ አንደኛና ሁለተኛ ሆኖ ተቀምጧል አሁን 26 ሳምንት ተጠናቋል 12 ሳምንት ነው የሚቀረው ሪያል ማድሪድ የዋንጫ ፉክክሩን እንግዲህ ግልቢያውን የፊተኛው መስመር ይዟል ማለት ነው። በዚህ በትላንትናው ድል እንግዲህ ፊቱን ላሊጋው ላይ ያዞራል የቻምፒየንስ ሊግ ውጤቱን ተመልክቶ ከማንቸስተር ሲቲ ጋር ምርጥ ጨዋታ። አረ ወይስ ሲነኛ ሊቀለብሰው እርግጥ ነው በሜዳው መሸነፉ ትልቅ ጥሩ ነገር አይደለም ግን ሁሉ ነገር አላለቀም ገና ነው። አርማዎቻችን ወደ ቀጣዩ ርዕሳችን ለፍ ኤቨርተን ከማንቸስተር ዩናይትድ
እንዲሁም ወልቭስ ቶተናምን አሸነፉ። ወደ ጥሩ አራተኛ ግስጋሴ እየተጠጋ ነው የሚገኘው። በተለይ ኤቨርተን እና ማንቸስተር ዩናይትድ ጨዋታ ደግሞ አጨቃጫቂ ነበር። እድለቢሱ ዴቪድ ዴሃ በሶስተኛው ደቂቃ ላይ ለካልቨርት ሉዊን አሪፍ ስጦታ ሰጥቷል። በሶስተኛው ደቂቃ ላይ በ31ኛው ደቂቃ ላይ ብሩኖ ፈርናንዴዝ ያንን ድንቅ ጎል ባያስቆጥር ኖሮ የጨዋታ ማንቸስተር ዩናይትድ የዴቪድ ዴሃን ዋጋ ይከፍል ነበርና ለሉዊን የሰጠው ኳስ ደግሞ በጣም አስደንጋጭ ነበርና እሱ ከዛ በኋላ የዴቪድ ዴሃ ራሱ በጣም ለነገጠው ራሱ ነገር ዘላለም ወደዚህ ርስ ከመግባታችን በፊት የማሪያኖ ዲያዝን ስመለከት ነበር። ኢብራሂም ዲያዝ እና ማሪያኖ ዲያዝ በማድሪድ ውስጥ ሳምታታን አልቀረምና አየ ማሪያኖ ዲያዝ የመጀመሪያው ነው ትላንት ሲጫወት የመጀመሪያው በሊጉ ላይ የመጀመሪያው ሲጫወት ተቀይሮ ሲገባም የመጀመሪያው ጎሉ ብቻ ሳይሆን ተቀይሮ መግባቱ ራሱ የመጀመሪያ ነው ማሪያኖ ዲያዝ ይሄንን አረጋግጫለሁ። አሁን ከሊጉ ግን ኢብራሂም ዲያዝ ግን 3 ጊዜ ተቀይሮ አሱን ያምታታል ማለት አዎ ማሪያኖ 26 አመቱ ነው ኢብራሂም ዲያዝ 20 አመቱ ነው ልዩነት አላቸው። እሺ ወደዚህ ወደ ሜንዲን ያምታታል ማለት ወደ አይ እኔ ተጠራጥሬያለሁ አላየሁትም ከዚህ በፊትና ለዚህ ነው አሁን በማስታወቂያን ስትናገር ቶሎ ብዬ ወይ ወደ ክለቡ ገጽ ነው የገባሁትና እስቲ ብዬ ስመለከት ልክ ነው የመጀመሪያው ማለት አምጣታ ይቅርታ አይ ኖ ከዚህኛው ጋር ከዚህኛው ስም ጋር ተምታቶብን ካልሆነ በስተቀር በፊት ነው ማለት ገጽታው አዲስ ነው ሆነብኝ ለዛ ነው። እሺ ስለ ዴቪድ ዴሂያ ጉዳይ ሰሞኑን አንድ ፕሮግራም እንሰራለን። ለምንድን ነው እንደዚህ ወረደው? አሁን እኮ ማንቸስተር ዩናይትድ ለላለም ሁለተኛ ግብ ጠባቂውን ለመጠቀም ያሰበ ያለበት ሰዓት ነው። ካለፈው ውድድር ዘመን መነሻ ጀምሮ 2018-19 ወዲህ ኦፕታ እንደሚለው ከሆነ ብዙ ይሄ ምንድነው ኤረር ቱ ጎል የሚባል ነገር አለ አይደል? ስህተት ሰርተህ ወደ ጎል የተቀየረበት ስህተት በዚህ ካየን ዴቪድ ዴሂያ አሁን በ7 አንደኛ ተቀምጧል። ካለፈው የውድድር ዘመን መነሻ መጀመሪያ ጀምሮ ያለውን ካየን እና ይሄ በጣም አስደንጋጭ ነው። የትላንትናው ዶሚኒክ ካልቨርት ሌዊስ ዴቪድ ዴሂያ ሊለጋ ሲል አጠገቡ ነበር። ሲለጋ ኳሱን እግሩን ሰጠውና እግሩን ገይሶ ኳሱ ገባ። ገና ጨዋታው እንደተጀመረ ሁለተኛው ደቂቃ ላይ መሆኑ ደግሞ ለማንቸስተር ዩናይትድ ውድቀት ነው። ተገቢ ጥሩ ሰዓት አልነበረም። 375000 ፓውንድ በሳምንት የሚያስገኝለት እስከ 2023 ድረስ የዘለቀ ኮንትራክት እንዳለው ነው። አሁን ስለ ዴቪድ ዴሂያ ያኔ ከተዘገቡት ዘገባዎች መረዳት የምንችለው እና አሁንም ቢሆን ዴሂያ ከአለማችን ምርጥ ግብ ጠባቂዎች አንዱ ነው ሲል ኦሌ ጉናር ሶልሻየር ሲያሞግሰው ነበር ከጨዋታው በኋላ። ትልቅነቱን ሁላችንም እንረዳለን፣ ግን ትልልቅ ግብ ጠባቂዎች ወደ ትንሽነት ወደ ምንድ ወደ ተጠባባቂነት የሚወርዱት ስህተት ሲያበዙ ነው። ይሄ ስህተት እየበዛ ከመጣ ከፓሪዛ ባላጋ ላይ የገጠመው ነገርም የማያጋጥምበት ምክንያት የለም። ይወርዳሉ ወደ ሁለተኛ ተመራጭነት ማለት ነው ስህተቶች ምታበዛ ከሆነ። ፈርናንዴዝ ግን ብሩኖ ፈርናንዴዝ ግን ለዩናይትድ ደጋፊዎች ተስፋ መስጠቱን ቀጥሏል። ትላንትና የሱ ጎል ነው በሁሉ እንግዲህ በአራት ጨዋታ 2 ጎል እና 2 አሲስት አስመዝግቧል። የሱ ጎል ነው ለአቻነት ያበቃቸው። ከፍጹም ቅጣት ምት ሳጥን ውጪ የመጀመሪያ ጎሉ ነው ለማንቸስተር ዩናይትድ። ይህ 25 ዓመት የአጥቂ አማካይ አሁን በቦታ አጠቃቀም፣ በፈጠራ ብቃት፣ የጎል እድሎችን በአግባቡ በመጠቀም ለተከላካዮች ወይም ለተጋጣሚ ተጫዋቾች የሚያስፈራ ይሄ እሱን መያዝ አለብን የምትል አይነት ተጫዋች እንደሆነ በደንብ ያሳየ ነው። እንደመጣ ይህን ልዩነት መፍጠሩ ለዩናይትድ ትልቅ ብሩህ ተስፋ ነው። አሁን ለማንቸስተር ደርቢ ፖል ፖግባ ይመለሳል ይላሉ። እውነት ፖል ፖግባ ለማንቸስተር ደርቢ የሚቀጥለው ሳምንት መጨረሻ ማለት ነው መጪው ሳምንት መጨረሻ ይሄ በዚህ ደርቢ ላይ ከተመለሰ ብዙ ነገር ሊያበላሽ ነው አማካይ ክፍል።
ይሄ ነበር አትላንትና በኤቨርተንና በማንቸስተር ዩናይትድ መነሳት ያለበት ከቅድም ከተከሰነው አከራካሪው የቪአር ውሳኔ በተጨማሪ ማለት ኤቨርተንም በጣም ያንሰራራ ነው በካርሎ አንቸሎቲ ስር ጥሩ ለውጦችን ያሳየ ነው ውጤቱ ቀጣይ ባይሆን ግን ማንሰራራቶች የታየ ነው ያለው አንዳንድ ጨዋታዎች ላይ ደግሞ ነጥብ ይጥላል እሱም ራሱን የቻለ ሌላ ፕሮግራም ያስፈልጋል ለምን እንደው ካርሎ አንቸሎቲ በኤቨርተን ብዙ ነገር ሊለውጡ የቻሉት ብዙ የውስጥ ታሪክ አለ ብዙም ያስተምረናል ዘላለም ዴቪድ ደሂያ ላይ ምን ለምን እንደው ወረደው ይሄ ሌላ ጥያቄ አሁን ከሌሎች ርዕሶች ጋር በአንድ ፕሮግራም ላይ የምታነሳው አይደለም የደሂያ ጉዳይ ብዙ የሚያነጋግር ነው መጪውስ ጊዜ ምን ሊሆን ይችላል ከሌሎች ግብ ጠባቂዎች ተሞክሮ ምንድነው ማየት የምንችለው የሚሉትን በዝርዝር ማየት ይኖርብናል ግን አሁን በ ፕሪሚየር ሊጉ የቻምፒየንስ ሊግ ፉክክር ላይ ዘላለም ብዙ በርከት ያሉ ክለቦች አሁን ተሰብስበዋል አራተኛ መጨረስ ብቻ ሳይሆን አሁን አምስተኛ መጨረስም እኮ ሌላ ፉክክር ነው አምስተኛም ቻምፒየንስ ሊግ ሊያስገባ እንደሚችል ያሰብክ ነው የምትጫወተው ምክንያቱም የማንቸስተር ሲቲ የስዊዘርላንዱ ፍርድ ቤት ውሳኔ ምን እንደሚሆን ገና አይታወቅም የሲቲ ውሳኔ በዛው ከጸደቀ ዩኤፋ ትክክል ነው ካለካስ ወይም ደግሞ ዩኤፋ ሁለት አመት ማድረጉ በስቷልና በአንድ አመት ይቀነስለት ካለ ይሄው ስፖርት ግልግል ፍርድ ቤት አሁንም በሚቀጥለው ውድድር ዘመን ማንቸስተር ሲቲ በቻምፒየንስ ሊግ ላይ አይሳተፍም ማለት ነው። የሲቲ አለ መሳተፍ ደግሞ አራተኛውን ብቻ ሳይሆን አምስተኛውን የሊጉን አሸናፊም ወደ ቻምፒየንስ ሊግ ስለሚያስገባ ለቻምፒየንስ ሊግ ቦታ የሚደረገው ፉክክር አሁን ለሁለት ቦታ የሚደረግ ፉክክር ተደርጎ ሊወሰድ ይችላል። የሌስተር አርብ ማታ መሸነፍ በሌስተርና በቼልሲ መካከል ያለው ነጥብ ልዩነት በአምስት ወደ አምስት መጥበብ የቼልሲ አስተማማኝ አለመሆን የማንቸስተር ዩናይትድ ትላንትና ነጥብ መጣሉ ወልቭስ ቶተንሃም ትላንት ማሸነፉ ቶተንሃም እየተንሸራተተ መሄዱ እነዚህን ተከታታይ የተቀመጡትን ቡድኖች በነጥብ ተቀራርበው ተሳስረው እንዲወዳደሩ አድርጓቸዋል ሌስተር 50 አለው ሶስተኛ ደረጃ ላይ ነው የተቀመጠው አራተኛው ቼልሲ 45 አምስተኛው ዩናይትድ ማንቸስተር ዩናይትድ 42 ስድስተኛው ወልቭስ 42 ሰባተኛው ቶተንሃም 40 ስምንተኛው ሼፊልድ 40 አስቡ በአራተኛውና በስምንተኛው መካከለ ያለው የነጥብ ልዩነት 5 ብቻ ነው 5 ብቻ በዚህ ውድድር ወቅት ላይ ቀጣይ ጨዋታዎችን ስናይ ደግሞ ለማንቸስተር ዩናይትድ ፈታኝ ነገሮች እንዳሉ ወረቀት ላይ መገመት እንችላለን ማንቸስተር ዩናይትድ ከማንቸስተር ሲቲ ይጫወታል በሳምንቱ መጨረሻ ማንቸስተር ደርቢ ከፊታችን አለ ሲቀጥል ወደ ለንደን ሄድና ቶተንሃምን ይገጥማል ማንቸስተር ዩናይትድ በቀጣዩ ደግሞ በኦልድ ትራፎርድ ሼፊልድን ሌላው ለዚህ ቦታ የሚፎካከረው ሼፊልድ ዩናይትድ ነው የሚያስተናግደው ከዛ ነው ብራይተንን ሄዶ ወደዛ ወደ አሜክስ የሚገጥሙ አራቱን ጨዋታ ካየን ሶስቱ ጨዋታዎች ከባድ ናቸው ወረቀት ላይ ወልቭስን ደግሞ እይ በሜዳው ብራይተን ይገጥማል አየ 3 ነጥብ ታያለ 3 ነጥብ ያገኛል አለ ይመስላል እንግዲህ ወረቀት ላይ ያለ ወረቀት ላይ ጀስ ዝም ብለ ምታሰላው ነገር ማለት ከዛ ወደ ለንደን ሄድና ከዌስት ሃም ጋር ይጫወታል ሲቀጥል በሜዳው ዛው ሚሊኒው ላይ ከቦርን መዝጋ በአራተኛ ደረጃ ደግሞ አርሰናልን ያስተናግዳል የት ዛው ሚሊኒው ከመጥቶቹ አራት ጨዋታዎች ሶስቱን የሚጫወተው በሜዳው ተጋጣሚዎቹ ብራይተን ዌስት ሃም ቦርንመዝ ከዛ ነው አርሰናል የሚመጣው አርሰናል ራሱ ችግር ውስጥ ነው ያለው በቻምፒየንስ ሊግ ካልበቃን በርከት ያሉ ተጫዋቾችን ሸጣለሁ ብሏል ሚኬል አርቴታ ወልቭስ ደግሞ በጥሩ መነሳሳት ላይ ነው ያሉት አሁን እኮ ኑኖ ኤስፒሪቶ ሳንቶ በዩሮፓ ሊግ ጥሎ ማለፍ ውድድር ላይ ወልቭስን ሲያቀርቡት ከአርባ አመታት በኋላ በወልቭስ ታሪክ የመጀመሪያው አሰልጣኝ ናቸው አሁን የዩሮፓ ሊግ ተጋጣሚ ሳይሆኑ እኚህ ሰው የቻምፒየንስ ሊግ ተጋጣሚ ሆኖ ሌላ ታሪክ መስራት ይፈልጋሉ ወልቭስ ደግሞ አይችልም ወይ ይሄን ፉክክር ለማሸነፍ ምልትንቀው የምትችለው ቡድን አይደል ምልትንቀው አይደል ሼፊልድን ቶተንሃም ከበርንሊ ከማንቸስተር ዩናይትድ ከዌስት ሃም እና ከሼፊልድ ጋር የሚጫወት ከአራቱ ቢያንስ ሁለቱ ከባድ ፊክስቸር
ሼፊልድ ደግሞ አንድ ጨዋታ ይቀርዋል ካስቶን ቪላ ጋር ነበር ትላንት በካራባው ካፕ ምክንያት ተላልፏል በሜዳው ኖርዊችን ከዛ ወደ ኒውካስል ሄዳል ከዛ በሜዳው ሼፊልድን ይገጥማል ሼፊልድ ራሱ ኖ ይቅርታ ከማንቸስተር ዩናይትድ ጋር ኦልትራፎርድ ጋር ይጫወትና ከዛ ከቶተናም ጋር የሚጫወተው ሼፊልድ ራሱ ከባባር ተጋጣሚዎች አሉት የዚሁ አሁን የምንለው ፉክክር ውስጥ ያሉ ተጋጣሚዎች አሉ ራሱ ከማንቸስተር ሲቲ ጋር ያለውን ጨዋታ ሲቲ ቶተናምና ማንቸስተር ዩናይትድ ከቀጣዮቹ ጨዋታዎች ተጋጣሚዎች መካከል አሉበት እና ለሼፊልድ ዩሮፓ ሊግ ወይ ቻምፒየንስ ሊግ ባይገኝ በሊጉ ላይ መቆየት በራሱ ስኬት ነው ዘንድሮ የመጣ ቡድን ስለሆነ ወልቭስ ግን ዘንድሮ የመጣ ቡድን አይደለም ጠንካራ ነው በጣም ጠንካራ ነው ኤስፕሪቶ ሳንቶ ይውል ዘላለም ውጤቱን ካየው ይውል ካለፉት 10 ጨዋታዎች አራቱን አሸንፏል ሶስቱን አቻ ወጥቷል ሶስቱን ተሸንፏል መንገጫ ገጮች አሉ ግን በሲዝኑ በአጠቃላይ ስንት ተሸንፏል ጋር 6 ነው ተሸነፈ ሁለተኛው ሲዝን ላይ ከታች የመጡ ቡድኖች ሁሉ ግዜ ይቸገራሉ ወልቭስ አጀማመሩ ተፈትኖ ነበር ግን ነገሮችን አስተካክሏል እና ከሜዳ ውጪ ያለው ነገር ቅድም ያልኩት ነገር ከሜዳ ውጪ ደግሞ ወልቨርሃምፕተን ወንደረርስ 21.6 ሚሊዮን ፓውንድ አትርፏል ዘንድሮ የዛሬ አመት ልክ በዚህ ሰዓት ወደ 55 ሚሊዮን ፓውንድ ኪሳራ አስመዝግቦ ነበር አሁን ወደ ትርፍ መጣ ወደ ትርፍ ስትመጣ ደግሞ በመጪው ክረምት ደግሞ ሌላ ግዥ ውስጥ ልትገባ ትችላለህ መቀጣይ አመታት ላይ ወልቭስ በፕሪሚየር ሊግ ውስጥ ጠንካራ ቡድን መሆኑን ይቀጥላል ማለት ነው የመቀጠል እድል አለ ይሄን አሰልጣኝ ይዞ ከቀጠለ በጣም ኮምፓክት መልሶ ማጥቃትን መሰረት ያደረገ እንዳስፈላጊነቱ አፈግፍጎ የሚጫወት አይነት ቡድን ልታሸንፈው የሚያስቸግር በጥንቃቄ ኢንቨስት የተደረገበት እንግዲህ ባለፉት 2 ክረምቶች ብቻ 100 ሚሊዮን ፓውንድ ገደማ ለተጫዋቾች ዝውውር አውጥቷል 100 ሚሊዮን ፓውንድ ገደማ በታች ዲቪዚዮን በነበረበት ሰዓት ላይ ነው እንግዲህ ኢንቨስትመንቱን የጀመረው ሁለተኛው ዲቪዚዮን ውስጥ ሆኖ ይሄንን ኢንቨስት ማድረግ ዘላለም እብደት ነው ሊባል ይችላል ግን ያው ውጤቱ ነው ጥሩ የሥራ መሪዎች ካሉ ኢንቨስትመንት መሰረተን ከታች ጥለ አዎ ይኸውልህ ለዚህ እኮ ነው ይኸውልህ ዛሬ ለአራተኝነቱ ይፎካከራል ወይ ለአራተኛ ወይ ለአምስተኛ ይያል ነው ያለው ቡድን የዛሬ 6 አመት በዚህ ሰዓት ላይ በሶስተኛ ዲቪዚዮን ሁለተኛ ደረጃ ላይ ተቀምጦ ነበር ሶስተኛው ዲቪዚዮን ከሶስት አመታት በፊት በሻምፒዮንሺፕ በሁለተኛው ዲቪዚዮን 18ኛ ደረጃ ላይ ነበር ከሁለት አመት በፊት ደግሞ በሻምፒዮንሺፑ በሁለተኛው ዲቪዚዮኑ አንደኛ ደረጃ ላይ ተቀምጦ ዛሬ ለቻምፒየንስ ሊግ ለማለፍ ይፎካከራል ይያልን ይያወራል ምን አይነት ማኔጅመንት ሶሻየርም ኮተናግራል ከዚህ በኋላ በጣም ጠንካራ ተፎካካሪዎቻችን ኤቨርተንና ኖልቭስ ናቸው ብሎ ነበር አዎ ትክክል ፈርቶ ነበር ኤቨርተን ኖልቭስና ሌስተር እድገታቸው ያሰጋኛል ብሎ ነበር ያው ሶስቱም ቡድኖች ያቸው ኤቨርተን እንኳን እሺ አሰልጣኝ ቀይሯል ሁለቱ ግን በጣም ጠንካራ ቡድኖች ሆኖ መጥቷል ቀድሞ የተናገረው ነገር ሁሌም ይገርመኛል እኔም ራሴ አሁን ከሜዳው ጭም በሜዳው ስጥም ያለው ነገር በጣም ተፎካካሪ ሆኗል ከሜዳው ጭም አትራፊነቱ ከኪሳራ ነፃ መሆኑ ጤናማ አዳ ብቻ ይዞ መቀጠሉ ክለቡን እንደ ክለብ መጪውን አካሄዱን ጥሩ ያረጋግጣል ማለት ነው ማንቸስተር ዩናይትድ ተጠባባቂ ካሹ ወደ ስንት ወረደ ነው ያለው ወደ 100 ሚሊዮን አይደለ የወልቭስ ተጠባባቂ ካሽ ስንት መሰለ 28 ሚሊዮን ፓውንድ 28 ሚሊዮን ፓውንድ ነው 89 ሚሊዮን ፓውንድ ደግሞ አሞርታይዝ የሚያደርገው አለ ተጫዋች ስትገዛ አሁን በየአመቱ እየቆራረጥ ካለ የምትከፍለው ግዥውን ለአንዳንዶቹ ነው በአንድ የምትከፍለው በልዩ ስምምነት ካልሆነ 89 ሚሊዮን ፓውንድ የሚከፍለው አለ በቀጣይ አመታት ይሄም ጤናማ ነው ችግር የለውም የባለቤቶቹ 242 ሚሊዮን ፓውንድ እዳ አለበት የባለቤቶቹ ፎንሱን የሚባለው ባለቤት አበድሯል ልክ አብራሞቪች ለቼልሲ እንደሚያበድሩት ይሄ ብድር ደግሞ ወለድ የለውም ወለድ የለውም ብቻ አይደለም መቼ እንደሚከፈልም ቀነ ገደብ አልተቀመጠለትም ስለዚህ ይሄ ብድር የውሸት ብድር እና በፋይናንሱም በኩል ጠንካራ ነው ችግር የለበትም ለለም ግን አሁን ይኸውልህ ኑኖ ኤስፕሪቶ ሳንቶን ይዞ መቆየት አለበት እሳቸውን ይዞ ከቆየ በዚህ የፋይናንስ ጤናና መልካም አስተዳደር ወልቭስ በቀጣዮቹ አመታት ቶፕ 6 ቡድን ዋነኛ ተፎካካሪ ሆኖ እንደሚቀጥል ምንም ጥርጥር የለውም በነገራችን ላይ ውድ አድማጮች በነገራችን ላይ አንዳንዶቻችሁ ጠይቃችኋል ትላንትና ማንቸስተር ሲቲ ካራባው ካፕ አሸነፋል በካራባው ካፕ አሸናፊ በዩሮፓ ሊግ ማጣሪያ ላይ ቀጥታ ያልፋል አሁን ሲቲ ይሄንን ስለያዘ ሲቲ ከተቀጣ ቅጣቱ ከጸናበት 8ኛ የሚጨርሰው የፕሪሚየር ሊጉ 8ኛ የሚጨርሰው ቡድን ሁሉ ዩሮፓ ሊግ ማጣሪያ የመወዳደር እድል ይሰጣል
መስፍን አብዱልቃኒ ነኝ። ዘላለም ሙላቱ አብረናችሁ ነበርን። ፋሽን ነው በብስራት ኤልሳ ሰፋ ከታዩና የርሳት ተረከባለች። መልካም ቀን። ቻው።